ሶስቱ የቅድስና ደረጃዎች ደግሞ 10 ማዕረጋት አሉ። እርኩስ መንፈስ ባለቤቱ ማን ነው? ሰይጣን ነው። በሱኛ ከፍቢል ሚያዩ አካል የለም። ዝቅ ሲል ብዙ ጭፍራ ከሰሯል። እኔ ፈጠርኩ አለ ማለት ነው። ሾልኮ ከገባ በኋላ አስገድዶ ገዢ ነው ሰይጣን እንደምታው። ሄዋን አመቱ ለዲያብሎስ አዳም ገብሮ ለዲያብሎስ ብላችሁ እምነሩካብ ላይ ጻፉና ፈርማችሁ ስጡኝ አለ። መጀመሪያ አቅፋል ይስማል ከዛ የኮሩኩመ የዶቆሰ አመሲ አመድ ያስላሰ ሽንት ያስጠጣ እግርጣብ ያስጠጣ እዛው እንድትካደመው ያደረገ ያኖራ የበጎችን ድምጽ አቃለው አለ። እነሱም ደሞ ምን ይላሉ? ያውቁኛል እግዚአብሔር ያውቃል አንተም ሱን ታውቃለህ። ሰው መንገደኛ ነው ግን ወዴት እንደሚሄድ ግራ ከገባው ሰው ምንድነው? ከተጣለ ከተወረደ በኋላ ከወልድ ላይ አክሊልን ነጥቄ ከመንፈስ ቅዱስን ነጥቄ በአብቀኝ ተቀምጬ ነው ብሎ ነው የሚታበዩ። በኢዮብ ህይወት እኮ የሰይጣንን ጭካኔ ጥጉን ምንድረስ እንደሆነ ትረዳለህ በደንብ አስተዋይ ከሆነ። እንግዲህ በሽታ የሰው ልጅ የኃጢአቱ ውጤት ነው አይደል? ሾህና ሚኬላ ታብቅል የተባለው እኮ አንዱ እሱ ነው። ቅድስት አርሴማ የትኛው ዓለማዊ ክብር ጎድላት? ድርጣድስ እኮ ለአግባሽ በቃ ንግስና ትካፍ ያለሽ ንግስት ተብለሽ ትኖር ያለሽ አለ። በተሸናፊው መሸነፍ ማለት ያንተን ምን ያህል አቅመ ቢስነት እኮ እንደሚያሳያ ስለሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በቃሉ እንድንጽናና በቃሉም ደግሞ ከጥመት እንድንቀና ከሐዘን ከረብሻ እንድንጽናና እንድንረጋጋ የሚረዳን እግዚአብሔር ስለ እርሱ እንድንነጋገር ስለ እርሱ እንድናስብ በቃሉም ዙሪያ ደግሞ እንድንኖር ስለሚረዳን ስለረዳን ስሙ የተመሰገነ ይሁን። እንደዚህ ላለው አገልግሎት ስለምትጋብዙኝ ለእናንተም አክብሮት አለኝ። እግዚአብሔር አገልግሎታችን እንዲባርክ ምንናገረውን ነገር ደግሞ እሱ እንዲያረታ የሚበጅ የሰው ልብ ላይ አርፎ የሚጠቅም ስራ የሚያሰራ እንዲያደርግልን መልካም ፈቃዱ ይሆንልን። እንግዲህ መንፈስ ምንድን ነው ለተባለው፣ መንፈስ ረቂቅ የማይታይ የማይጨበጥ የማይዳሰስ ረቂቅ የሆነ ነገር ነው። መንፈስ ግርድፍ ትርጉሙ ይሄ ነው። መንፈስ በግብር ተመዝኖ አይነቱ በሁለት እንደሚከፈል መጽሐፍት ይነግሩናል። እርሱም ዋነኛው ዓለምን ገዥ ዓለምን መጋቢ ዓለምን ፈጣሪ የሆነው የእግዚአብሔር መንፈስ ነው። እርሱም ቅዱስ የሆነ መንፈስ ነው። እግዚአብሔር ደግሞ ፈጥሮ በጸጋ መናፍስት ያደረጋቸው ደግሞ አሉ። በቅድስና የሚገለጡ በግብራቸው በባህሪያቸው ቅድስና የሚስማማቸውና በቅድስና የሚመላለሱ ቅዱሳን ቅዱሳን መላእክት ቅዱስ መንፈስ የቃኛቸውና ለቅድስና ስራ የሚራወጡ የሚፋጠኑ ሐሳባቸውም ቅዱስ የሆነ እንዲሆን እግዚአብሔር የረዳቸው ናቸው። በተቃራኒው ደግሞ ምንም እንኳን አስቀድሞ ለአሉታዊ ወይ ደግሞ በአሉታዊ መንገድ የተፈጠረ ባይሆንም ቅሉ ራሱን ከምኞቱ የተነሳ ከድርጊቱ የተነሳ ርኩስ ያሰኘ ርኩስ የሆነ መንፈስ አለ። ስለዚህ በተቀሉ ቅዱስ መንፈስና ርኩስ መንፈስ ብለን ለይተን ማየት እንችላለን። መጽሐፍት እንደሚነግሩን ማለት ነው።
እንግዲህ አስቀድሜ እንደተናገርኩት ቅዱስ መንፈስ በባህሪው ቅዱስ የሆነ ቅድስና ነው ማንም የማይሰጠው የእግዚአብሔር መገለጫ ነው። እግዚአብሔር ደግሞ በጸጋ ቅዱሳን የሆኑ ዘንድ የረዳቸው ከመላእክቱ ጀምሮ ከሰውም ወገን የሆኑ ነገር ግን በግብራቸው እግዚአብሔርን በማስደሰታቸው ቅዱስ የተሰኙ በቅድስናው ዓለም የሚኖሩ የሚመላለሱ የቅድስናው ህብረት ተካፋዮች የሆኑ ቅዱሳን ደግሞ አሉ። ስለዚህ ወገኑ ስንት ነው? ሁለት ነው። ቅዱስና ርኩስ። ቅዱሱ ከማን ነው? ከእግዚአብሔር ነው። ርኩሱ ደግሞ ከእግዚአብሔር በተቃራኒ የቆመው አካል ነው ማለት ነው። ዞሮ ዞሮ ሁለቱም ጋር ምን አለ? ርቀት አለ፣ አለመታየት፣ አለመዳሰስ፣ አለመጨበጥ አለ። ምንም እንኳን ቀደም እንደተናገርኩት የእግዚአብሔር ረቂቅነት የእግዚአብሔር በፍጡራን ዘንድ አለመታየት ባህሪያዊ ማንም የሰጠው ሳይሆን ከራሱ በራሱ የተገኘ ነገር ግን ደግሞ መናፍስቱ ቅዱሳንም የሆኑት በርኩሰትም የሚገለጡት መናፍስቱ ይሄንን ባህሪ ያገኙት የሰጣቸው በባህሪው ረቂቅ የሆነው አምላክ እግዚአብሔር ነው ማለት ነው። ስለዚህ ምንም እንኳን እርኩሳን መናፍስት በግብር ራሳቸው ለይተው በርኩሰት ቢገለጡ ይሄንን ረቂቅነት ያገኙት ከማን ነው? በእግዚአብሔር ነው። ረቂቅ አድርጎ የፈጠራቸው ማለት ነው። ግን ልንዘነጋ የማይገባው ነገር ምንድን ነው? እርኩስ እንዲሆኑ አድርጎ ወይ ደግሞ የረከሱ አድርጎ አይደለም የፈጠራቸው። ምኞታቸው፣ ግብራቸው እና ልምምዳቸው እርኩስ አሰኛቸው እንጂ። ቅዱስ መንፈስ በማን ላይ ያድራል? ለቅድስና ፈቃዳቸውን ባስገዙ ፍጥረታት ልቁንም ሰዎች ላይ ያድራል። እርኩስ መንፈስ ደግሞ በማድ ላይ ያላል ተግባሩን፣ ምኞቱን የፈቀዱት ፈቃዳቸው ለዛ ያስገዙት ወይም ያስገዙለት ሰዎች ላይ ያድራል። እንግዲህ እግዚአብሔር እኔን እሹ፣ ሕጌን ጠብቁ፣ ሕግጋቴም ደግሞ እነኝ ናቸው፣ ይልቁንም ደግሞ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ብሎ መመሪያ ሰጥቷል። መመሪያ ብቻ አይደለም፣ ቅዱስ የመሆንን ጸጋ፣ ቅዱስ ለመሆን የመቻልን ብቃት ከሄለከዊን ሰጥቷል። አንድ ሰው በቃ እንደ እግዚአብሔር መሆን ነው ፍላጎቴ ብሎ እግዚአብሔር የሚወደውን ነገር በመስራት ምልልስ በመስራት ልምምድ ውስጥ በቤተክርስቲያን አስተምህሮ መሰረት የቅድስና ደረጃዎች አሉ። አበይት የሚባሉት ሶስት ናቸው፤ ወጣኒነት፣ ማዕከላዊነትና ፍጽምና። በእነኚህ ሶስቱ የቅድስና ደረጃዎች ደግሞ 10 ማዕረጋት አሉ። ከመጀመሪያው ማዕረግ ጀምሮ እስከ መጨረሻው ነጽሮተ ስሉስ ቅዱስ ይባላል። የመጨረሻው ስላሴን በዘፈቀደ ራሱ እግዚአብሔር በወደደና በፈቀደ ተገልጦ እንዲታይ ማለት ነው የሚያደርገው። ደረጃ ላይ እስኪደርሱ ድረስ መጓዝ ይችላሉ ማለት ነው። ማን ኃይል ሰጥቷቸው ማን ብቃት ሰጥቷቸው የተባለ እንደሆነ እግዚአብሔር ኃይል ሰጥቷቸው፣ ግን ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሕግ ራሳቸውን ማስገዛት፣ ነፃ ፈቃዳቸውን ማስገዛት፣ ሁለንተናቸውን ወደ እግዚአብሔራዊ ሐሳብ ነው መለኮታዊ ሐሳብ መሳብ መግፋት ይኖርባቸዋል ማለት ነው። ስለዚህ እንደዛ በማድረግ ልምምድ ውስጥ ሳሉ ማን ይረዳቸዋል? እግዚአብሔር ይረዳቸዋል። ቅዱስ ዳዊት እንደሚናገረው
የሕግ መምህር በረከትን ይሰጣል። ከኃይል ወደ ኃይል፣ ከቅድስና ወደ ቅድስና፣ ከክብር ወደ ክብር የሚያሸጋግር በረከትን ይሰጣል። መዝሙር 83 ላይ እንደዛ ይላል። ስለዚህ እንደውም ነቢይ ዕንባቆም ምን ይላል? ጌታ እግዚአብሔር ኃይሌ ነው ይላል። እግሮቼን በዋላ ያግሮች ያደርጋል፣ በከፍታዎችም ላይ ደግሞ ያስኬደኛል ይላል። ይሄ እንግዲህ ከፍታ የሚለው እኛ በሰዋዊ የምንረዳው የክብር ስልጣን ሀብት ንብረት ምናምን አይደለም። ከፍታ የሚለው መንፈሳዊውን ህይወት ነው፣ ክርስቲያናዊውን ህይወት ነው። ወደ መለኮታዊ ጠባይ ባህሪ የመሄድ የማደግ የመወንጨፍ ህይወት ነው። እግሮቼ እንደ ዋልያ እግሮች ያደርጋል፣ ከፍ ብለን እንድንሄድ ማለት ነው። ስለዚህ እኛ በፈለግነው ቁጥር እሹኝ ታገኛላችኋል፣ አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ፣ ጠይቁ ይሰጣችኋል። አይደለ? ጥያቄው ምንድን ነው የሚሆነው? አንተን እንድመስል አድርገኝ። ቅዱስ ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተ ደግሞ እኔም ምሰሉልን። እሱ ቅዱስ እንደሆነ ይላል ቅዱስ ጴጥሮስ፣ እናንተም ደግሞ በሕይወታችሁ ቅዱሳን ሁኑ ይላል። ስለዚህ መሰረታዊ ጉዳይ ነፃ ፈቃዳችንን ለእግዚአብሔር ሐሳብ ማስገዛት፣ እግዚአብሔር በእኛ ላይ ላለው ዓላማ ማስገዛት፣ ዓላማውን ተረድተን ማለት ነው። ዓላማውም ደግሞ ምንድን ነው? እሱን መምሰል ነው አይደለ? አድገን አድገን የባህሪ ልጁን ክርስቶስን ማከል ቅዱስ ጳውሎስ እንደሚነግረን ማለት ነው፣ ወደዛ ደረጃ መምጣት። ከዛ ርስት ደግሞ አለች አይደለ? ምናስባት መንግስተ ሰማያት፣ እሷን ገንዘብ ማድረግ። እሷን ገንዘብ ማድረግ ማለት የቅዱሳን ህብረት ተካፋይ መሆን ማለት ነው። አየህ፣ ምን ማለት ነው ይሄ? ከነ አቡነ ተክለ ሃይማኖት ጋር በብዙ ተጋድሎ ቅድስናን ካገኙት እግዚአብሔር ከመሰከረላቸውና ጸጋን ከሰጣቸው ቅዱሳን ጋር እየተያዩ እግዚአብሔርን ማመስገን ማለት ነው። ከነ አቡነ ገብረ መንፈስ ቅዱስ ጋር እየተያዩ እግዚአብሔርን ማመስገን ማለት ነው። ስለዚህ ወደዚህ ደረጃ መሄድ መፍቀድ አለብን። መጀመሪያ በዛ ፈቃድ ውስጥ ስንሆን ማን ያግዘናል አለን? እግዚአብሔር ያግዘናል። ስለዚህ ቅድስናን እንላበሳለን ማለት ነው። ቅድስናን እንላበሳለን፣ ህብረታችን ከዛ ይሆናል፣ ከዛ ወገን ይሆናል። በአንጻሩ ደግሞ ከዚህ በተቃርኖ ማለት ነው ለመጓዝ ስንፈቅድና ፈቃዳችንን ለዛ ስናስገዛ ወደ ማን እንሳባለን? ወደ እርኩሱ ነገር እንሳባለን። እሱ ደግሞ ያግዘናል ማለት ነው። እልል ብሎ ይቀበለናል ደስ ብሎት፣ ምክንያቱም ዓላማው እኛን ማርከስ ስለሆነ። አየህ፣ የእርኩስ መንፈስ ባለቤቱ ማን ነው? ሰይጣን ነው። ከየት አመጣው? ከራሱ ከምኞቱ አመጣው እርኩሰትን። እንዴት ካለ ምኞት? ከክህደት። ከክህደት ከመነጨ አመፅ። እንዴት ያለ ክህደት? ሳይሆን ነኝ ብሎ አይደለ? እንደዛ አይደለ የተነሳው? አምላክ ነኝ። እንደው እንግዲህ እንደምታውቀው እግዚአብሔር ለፍጥረቱ በባህሪው አይደለም የሚገለጠው። አይችልማ፣ ፍጥረቱ እግዚአብሔርን በባህሪው ለማየት አይችልም። እግዚአብሔር በባህሪው ለማንም ለማ ታይቶ አያውቅም፣ ሊታይ አይችልም። ማንም አይቶ ሊቆም የሚችል የለም ብሏል ለሙሴ እሱ ራሱ ማለት ነው። እስራኤልም ብሏል እሱ ማየት አንችልም፣ እሱ ማናገር አንችልም፣ አንተ አናግረን፣ አንተ ታይን። ስለዚህ ምንድን ነው ለመላእክቱ በዘፈቀደ መላእክት በሚረዱት ለህሊናቸው በሚመጥን መንገድ ይታያቸው ነበር። ተሰወራቸው፣ እልቅና ነበረው አይደለ? ሊቀ መላእክት ነበረ። እንግዲህ በእሱኛ ከፍ ቢል የሚያየው አካል የለም፣ ዝቅ ሲል ብዙ ጭፍራ ከስሯል
እኔ ፈጠርኩ አለ ማለት ነው። ክርስቶስ ምን አለ? ውሸትን ከራሱ አነቃተ። ውሸት ይለዋል ራሱን ውሸት ይለው። ውሸት እንግዲህ የእርኩሰት የመጨረሻው መገለጫ ነው። ውሸትን ከራሱ አነቃተ አመነጫትና ራሱ ውሸት ሆነ። በዛች ውሸት ላይ ደግሞ ምን እንጨመረበት? ክህደት እንጨመረበት። እኔ ነኝ አምላክ። ነቅዱስ ገብርኤል ነቅዱስ ሚካኤል ተው ቢሉ ተመለስ ቢሉ ሚሰማል ሆኖ ጭራሽ ውጊያ ገጠመ። ስሉስ ቅዱስ እንደ ቀድሞ ተገለጡ። ንቁም በበህላዊ ነው ያሉት ነቅዱስ ገብርኤል እና መሰሎቻቸው ቅዱስ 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 እግዚአብሔር ጸባዖት ፍጹም እያሉ አመሰገኑ። እሱ በክደቱ ጸና፣ በእንቢታው ጸና፣ በአመፁ ጸና። በዚሁ ቀጠለ። በእርኩሰት እርኩሰት እየጨመረ እየጨመረ በአቡነ ሽኖዳ ምን ይላሉ? ለዘመናት የካበተ የእርከ ምንድን ነው የእርኩሰት ልምድ አለ፣ የማሳሳት ልምድ፣ የማጭበርበር የውሸት ልምድ አለ ለዘመናት። ለስንት ሺህ ዘመን እንግዲህ ከአዳም እሱ ከካደበት ጊዜ ጀምሮ ብትቆጥር እንግዲህ ከቁጥር መቆጠር ከጀመረበት ጊዜ ጀምሮ እንኳን ብትቆጥር ማለት ነው፣ ስለ ጊዜ መታሰብ ከጀመረበት ጊዜ ያ ሁሉ ዘመን እንግዲህ በእኛ 7000 ዓመት በላይ ሄዷል ማለት ነው። የዚያ ክል ዘመን የክፋት ሐሳብና ምኞት ሥራ ልምድ ያለው የካበተ ነው። በዚህ ምን መጀመሪያ ስቶ ክደቱን ቀጥሎበት ማለት። ስለዚህ የሱን ግብር ግብር ያደርጋለው ላለ ሰው ለሱ ፈቃድ ነፃ ፈቃዱ ላስገዛ ለተንበረከከለት ሰው ምን ይሆናል ማለት ነው? እርኩሰት መገለጫ ይሆናል። ይሄ እኮ ነው አየህ፣ የአዳምን ውድቀት ስታነሳ ምን ሆነ ትዝ የሚለው እግዚአብሔር የሰጠው ሕግ አለ፣ የሰጠው መመሪያ አለ። ያ ሕግ መመሪያ የሰው ልጅ ከእግዚአብሔር ጋር የሚኖረውን መስተጋብር ስሙዝ አድርጎ እንዲቀጥል፣ የሰው ልጅ ለእግዚአብሔር ያለውን ፍቅር፣ ታማኝነት፣ ክብር፣ ፍጡርነቱን አምኖ ተቀብሎ አምኖ ታምኖ መኖር የሚችልበት እድል እያለለት ከእግዚአብሔር ጋር የሚነጋገር ሙሉ የዓለም ፍጥረት የሚታዘዘው ድብ አንበሳ የሚሰግድለት እጅ መንሻ የሚያቀርብለት ይሄንን ትቶ ከየት ምክር ሰማ? ከሐሰት አባት። ሐሰት የሐሰት አባት ከሆነ ከሰይጣን ምክር ሰማ፣ ውይይት ገባየ። ምን አለ ማለት ነው? በነፃ ፈቃዱ ሾልኮ እንዲገባ ፈቀደለት። ሾልኮ ከገባ በኋላ አስገድዶ ገዢ ነው ሰይጣን። እንደምታው እግዚአብሔር እኮ ሰሪው ማን ነው? የሰው ልጅ እግዚአብሔር ነው። እግዚአብሔር እኮ የሰው ልጅ አስገድዶ አይገዛም። በፈቃድ ስትፈልግ መካድ ትችላል። ምንም እንኳን አንተ ብትክደው አምላክነቱን ፈጣሪነቱን የምትቀይር ባይሆንም ቅሉ ማለት ነው። ሰይጣን ግን ምንድን ነው የሚያደርገው? አስገድዶ ነው የሚገዛ። እጅ ጠምዝዞ አሰግዶ ባሪያ አድርጎ። ስለዚህ ምክር አየህ፣ ምክር ሲገቡ ሲቀመጡ ሴቲቱ ሔዋን ምክር ስትቀመጥ ከእሱ ጋር እርኩሰት ወደ ባህሪዋ እየገባ መጣ። የባስ ብላ በእግሯ ተራምዳ በአይኗ አይታ ጎምዥታ በእግሯ ተራምዳ በእጇ ቀጥፋ በአፏ በአጣጥማ በመላሷ ጣዕሙን ምኑን ምኑን በስሜ ተዋሳቷ በጠቅላላ ተዋህደው መመሪያ ሆኖ የተሰጣትን ያንን ፍሬ ስትበላ ምን ሆነ?
እርኩሰት ሳታት ተብሎ ገባ ማለት ነው። ወደ ባህሪው ወደ ሰው ልጅ ባህሪ ገባ። እሱ ደግሞ አንዴ ከያዘ ምንድነው አስገድዶ ገዢ ነው። ምን ያደርጋል? ቃል ያስገባል። አየ ሄዋን አመቱ ለዲያብሎስ አዳም ገብሮ ለዲያብሎስ ብላችሁ እምነሩ ካብ ላይ ጻፉና ፈርማችሁ ስጡኝ አለ። ማረጋገጫ እኮ ምን እንደዚህ ብታረጉልኝ ግብርናታችሁን አቀልላችኋለሁ አለ። አየ እጁ ካስገባ በኋላ በቃ እንደፈለገ ይጫወትባል እንደፈለገ። ምክንያቱም ተገስተለታል። ምንድነው ከመጣሽ ማርያም ታምጣሽ አይነት ማለት እኮ ነው። በቃ ከሄድክለት እጅ አለም አይደል እንደ ለሱ እጁን ዘርግቶ ይቀበልሃል። መጀመሪያ ያቅፋል፣ ይስምሃል። እዛ እየኮረኮመ እየዶቆሰ አመድ እያስላሰ ሽንት እያስጠጣ እግርጣቢ እያስጠጣ እዛው እንድትካደመው እያደረገ ያኖርሃል ማለት ነው። ጻፉና ስጡኝ አላቸው። ጽፎ ሰጡት። አይገርም? ይሄንን አሻራቸው ያረፈበትን እብን አንዱን በሲኦል አንዱን በገነት ሰውሯቸው 5500 ዘመን ሙሉ በባርነት እየቀጠቀጠ ከማህፀን ጀምሮ እየተቆራኘ ክፋትን እያለማመደ የሰው ልጅ በክፋት ይሰለጥን። የመሰልጠን መቼም አሉታዊ ትርጉም የለውም፣ ግን አየ በክፋት እንዲረቅ ክፋት እያደገበት እንዲሄድ ማለት ነው አደረገ። ያ ነው አድጎ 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 ዛሬ ዘመናችን ላይ እየደረሰው። ስለዚህ የአንተ መገዛት ነው የሚወስነው። አየ ለእግዚአብሔር ስትሆን የቅዱስ መንፈስ ወገን፣ ለዲያብሎስ ስትሆን የርኩስ መንፈስ ወገን። ግብርህ፣ መሻትህ፣ ምኞትህ ይገልጠዋል። ይህን ከፍሬያቸው ታውቃቸዋላችሁ አይደል? ፍሬ ደግሞ ቅዱስ ጳውሎስ የገለጣቸው ፍሬዎች አሉ። የስጋ የመንፈስ ብሎ አይደል? የመንፈስ ፍሬ ፍቅር፣ ደስታ፣ ትህትና፣ ራስን መግዛት፣ ፍቅር ወዘተ እያለ 9 ፍሬ ደሳስ የሚሉ እግዚአብሔራዊ የሚያደርጉ እግዚአብሔራዊነትን መለኮታዊነትን የሚገልጡ መንፈሳዊነትን የሚገልጡ ፍሬዎች። በአንጻሩ ደግሞ ምን አለ? የስጋ ፍሬ ብሎ ትዕቢት፣ ግብዝነት፣ ፍቅረ ንዋይ፣ ጥላቻ፣ ዘረኝነት፣ ቂም፣ በቀል የማን ግብር ናቸው? ነኝ የእርኩስ መንፈስ ግብር ናቸው። በዚህ ይገለጣል ማለት ነው የሰው ልጅ። እነኝን አይተው ከፍሬው ከንግግሩ፣ ፍሬው እንግዲህ በንግግር በተግባር በሀሳብ አይደለ? ሀሳቡ በተግባርና በንግግር ይገለጣል። ስለዚህ በዚህ ወገን አድርገ የቅዱስ የእርኩስ ለተለያለ ማለት ነው። ከቅዱስ ወገኑማ ውግንናው ከቅዱስ መንፈስ የሆነ ከማይጠበቀው ነገር የለውም። በቃ የቅድም ካልኩ ፍሬው አንዱ ምንድን ነው? ራስን መግዛት ጠበቅ ማለት እኮ እግዚአብሔር እረኛዬ ነው ጠበቀው አይደለ? በለመለመ መስክ ያሰማራኛል፣ በእረፍት ውሃም ይመራኛል አለ ቅዱስ ዳዊት። ይሄ ጥበቃ እውነተኛ የበጎች እረኛ እኔ ነኝ አለ ክርስቶስ ደግሞ የዳዊት ልጅ። የበጎችን ድምፅ አውቃለሁ አለ። እነሱም ደግሞ ምን ይላሉ? ያውቁኛል። እግዚአብሔር ያውቀሃል፣ አንተም እሱን ታውቀዋለህ። እረኛህ እንደሆነ ታውቃለህ፣ አሰማሪህ እንደሆነ ታውቃለህ። ባሰማራህ ነው የምትሰማራው። በዚህ ሂድ ካለህ ሂድ ባለህ መንገድ ነው የምትሄደው።
ኩርባ አገኘው ብለ አትታጠፍም። ስለዚህ የምትሰማው ድምጽ ያቆኛል አይደል? እግዚአብሔር ማውቀ ማለት ምን ማለት ነው? እሱ መኖር ማለት እኮ ነው በነገር ላይ። ስለ ነገር መልኩት እኮ መራቀቃል። ያንን ማውቀ አይደለም እኮ ስላሴ አንድም ሶስትም ናቸው እንደዚህና እንደዛ ምናምን ይያልክ እኮ ነገር መልኩትን እኮ ማነብነም መራቀቅ አይደለም እኮ መኖር ነው ያቆኛል ማለት እኮ። እምነት እኮ አየህ ትልቁ ኃይሉ ምንድን ነው መሰለ? እግዚአብሔርን መኖር አላ በቃ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ምንድነው ቅዱስ የሚያሰኘው? እግዚአብሔርን መምሰል። የእግዚአብሔር ቅድስና ደግሞ የባህሪ ቅድስና ነው። ከዚህ ቅድስና በጸጋ ይታደላል ሳይጎድልበት ከዛ ደስ ብሎ ተኖራለ። መዝሙር 90 ላይ መቅሰፍትም ወደ ቤት አይገባም በድንጋይ ብትሰነካከል እንኳን የእግዚአብሔር ጭፍሮች መላእክት በእጆቻቸው ያነሱሃል ይላል። በተኩላና በእባብ ላይ ትጨማለ ዘንዶውንና አንበሳውን ሁሉ ትረግጣለ ይላል እኮ። በእኔ ተማምኗልና አድኗለሁ፣ ይሰማኛልና ጠብቀዋለሁ። በቃ በሱ ጥበቃ ውስጥ ነው፣ ስር ኮሽ የለም። ምክንያቱም ማን አለ ከሱ በላይ? ማን ነው የሚዳፈረው? እግዚአብሔር። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ። አሸናፊ ነው እግዚአብሔር። ስለዚህ የትኛውም እርኩስ ኃይል ተገዳድሮ የተወሰነ ርቀት ሊያንገታግትህ የጣለህ ሊመስል ሊወጋጋህ ሊያቆሳስልህ ይችል ይሆናል በስጋ። ግን ጠባቂ እግዚአብሔር ስለሆነ መዳረሻ እድል ፈንታ ጽዋ ተርታህ እንዳልኩት ነው የቅዱሳን ህብረት ተካፋይ መሆን ነው። ያቺ ከነአን ናት መድረሻ። ያየ ለግብፅ 430 ዘመን ሙሉ እኮ በባርነት ልትኖር ትችላለህ፣ ግን ደግሞ መሪ ልኮ ያስወጣል። ባህር እየከፈለ ቀን በደመና ሌሊት በብርሃን አምድ እየመራ በመላእክ መና ሰጭነት እየመገበ ከጭንጫ እያፈለቀ ወስዶ ወስዶ የት ያስገባሃል እግዚአብሔር? ከነአን በለመለመ መስክ ይመራኛል። ስለዚህ ከማትጠበቀው ክፉ ነገር የለም። የእግዚአብሔር ከሆንክ ለእግዚአብሔር ከሆንክ እግዚአብሔርን ካልክ ማለት ነው፣ የእውነት እግዚአብሔርን ካልክ እዚህ ውስጥ ምን አለ? ማመን አለ። እግዚአብሔር እረኛ እንደሆነ ማመን፣ ከዛ ደግሞ ለሱ ጥበቃ መታመን፣ ከመንጋው አስቸጋሪ አለመሆን። አየ አንዳንዴ ሲጠብቅ ከመንጋው አንዳንድ በጥባጭ አይጠፋም አይደል? ምንግል እያለ እየወጣ የሶማሳ የሚገባ እንደዛ አይነት ከሆነ አስቸጋሪ ነው። እንዳልኩት ነው አቀድም፣ እግዚአብሔር ጠምዝዞ አይመልስም። የሶማሳ ከገባ ገባ ነው። ባለማሳው ሲያገኘ እግሬን ነው የሚሰብረው። እግዚአብሔር ግን በእውነት አሰማርቶ በለመለመ መስክ በረፍቷ ዘንድ ይመራል፣ ይጠብቃል። በዛ ጥበቃ ውስጥ ለመኖር መታመን ለጥበቃው። በእርኩሰት መንፈስ ያልክ እንደሆነ ደግሞ እሱም በእርኩሰት ደረጃ የማያደርገው ምን አለ? አየ በርባኖስ ድረስ ስቦ ገፍቶ አዳፍቶ ይገታል። የሰይጣን በትልቁ ትልቁ ዓላማ በሰው ላይ ያለው ዓላማ ምንድን ነው ያልከኝ እንደሆነ ሰውን ከክብር ማውረድ፣ ማዋረድ፣ ከድህነት በአፋ ማስቀረት። የተከፈለልህ የደም ዋጋ
ባንተ ፈቃድ በሱ አባባይነትና ጋራጅነት እንዳይደርስህ ማድረግ ያ ዋጋ አንተ ጋር እንዳይደርስ ክርስቶስ የከፈለልህ ዋጋ የእግዚአብሔር ዓላማ ባንተ ላይ ተፈጻሚ እንዳይሆን እንደዛ እኮ ነው ያደረገው አይደል እንዴ? አዳም እንደዛ ነው ያደረገው። እዛ አሁንም እስከ ህልፈተ ዓለም ድረስ በሰው ላይ ያለው ዓላማ ዲያብሎስ ነው። ከክብር ያወርዳል፣ ያዋርዳል፣ ተስፋ ያስቆርጣል። በእምነት ውስጥ ያለ የመሰለህ ጭምር እምነትህን ያሳጣል። በእምነት ውስጥ ያለ ይመስላል እኮ እምነትህን ግን አሳጥቷል። ጊዜውን ፍሬ ከርስኬ በሆነ ነገር በሚያጠፋ በዛ ወንበር ላይ በኃጢአተኞች መንገድ ያልቆመ ምስጉን ነው ይለዋል። ምስጉን ነው በክፉዎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ በኃጢአተኞች መንገድ ያልቆመ የእግዚአብሔር ሕግ ፈቃዱ የሆነ ሕጉን በሌሊትም በቀንም የሚያስባል ሁለቱም አንጻር አለ። ይሄ ሰው የሰራው የሚከናወንለት ያሰበው የሚሰምርለት ነው። ይሄን መዝሙር አንድ ሲዘጋው ምን ይላል ቅዱስ ዳዊት? እግዚአብሔር የወዳጆቹን የጻድቃንን ሕጉንም ይጠብቁትን ምስጉን የተሰኙትን ንዑድ ክቡር የተባሉትን እሱ ባስቀመጠው የመመሪያ አንቀጽ የገቡትን አናቀጽ አሉ አይደለ? አንድ ክርስቲያን ክርስቲያን የሚያሰኙት ልበየዋህን ብፁዓን ናቸው። ራሳቸውን ትሑት በማድረግ የሚገለጡ ድሆች ብፁዓን ናቸው። በመንፈስ ራሳቸውን ድሃ ያደረጉ የሚያሳርቁ ብፁዓን ናቸው። የሚምሩ ብፁዓን ናቸው። እንደገና ደግሞ በትህትና የሚገለጡ በእነኛ አናቅጻት የገባ እግዚአብሔር መንገዱን ያውቀዋል። የኃጢአተኞች መንገድ ግን ምን ትላለች? ትጠፋለች። ኃጢአተኞች እኔቱ ናቸው። ፈቃዳቸው፣ ግብራቸው፣ ሀሳብ ምኞታቸው፣ አላማቸው ከክፎች ወገን ዋዛ ፈዛዛን ከሚወዱ ወገን የሆነ እነሱም ደግሞ የዲያብሎስ ጭፍራዎች ናቸው። ስለዚህ ምንድን ነው የመጨረሻ የእሱ ዓላማ? የዲያብሎስ የሰይጣን እኛ ላይ ያለው ዓላማ ማጥፋት ነው። እኛን መንገዳችንን ማጥፋት፣ እኛን ማጥፋት። ስንጠፋ መዳረሻችን የት ነው የሚሆነው? ገሃነመ እሳት። እንግዲህ ከእርኩስ መንፈስ ጥቃት ሁለንተናን ይቆጣጠራል፣ ሁለንተናን ያዋረዳል፣ ሁለንተናን ያደቃል፣ ሁለንተናን ያጠፋል። መንገድን ማጥፋት ማለት ምን ማለት ነው? ወዴት እንደምትሄድ ግራ ከገባህ አንተ ምንድን ነህ? ሰው መንገደኛ ነው፣ ግን ወዴት እንደሚሄድ ግራ ከገባው ሰው ምንድን ነው? በቃ እንዲህ ያደርግና ምንም ያደርግሃል ማለት ነው። የስጋ ጉዳት በተለያየ መልክ ሊገለጥ ይችላል። በተለያየ መልክ አየህ፣ ኢዮብን ማንሳት ትችላለህ። ኢዮብ ብዙ ጊዜ እንግዲህ እግዚአብሔር የኢዮብን ታላቅነት፣ የኢዮብን ታማኝነት፣ የኢዮብን የመንፈስ ብልጽግና ለመግለጽ ሲፈልግ
ሰይጣንን ተወው አይደለ? አንዶ እንደው ወደ ባሪያ ወደ ዮብ አይን ብሎ አይ እግዚአብሔር ሊያታልል እኮ ይሞክራል እኮ በጣም እኮ ሚገርም እኮ አይነት ፍጥረት ነው። እግዚአብሔር ሊያታልል ይሞክራል። እኔ ምን አይነት እንደውም ሰይፈ ስላሴ ላይ መታገኛቸው ንባባት ይገርመዋል። በተለይ መቅደሙ ላይ ማለት ነው ንባባቱ ከተጣለ ከተወረደ በኋላ ከወልድ ላይ አክሊልን ነጥቄ ከመንፈስ ቅዱስን ነጥቄ ባብቀኝ ተቀምጬ ነው ብሎ ነው የሚታበዩ እና በጣም ይገርመኛል። ያን ንባብ ሁሌ ሳነብ ይገርመኛል። እንዴት ያለ ድኩም ነው! እንዴት ያለ ሰነፍ ነው! ምን አይነት ድንቁርና ውስጥ ነው ራሱን የወረወረው! እንዴ የአጥቢያ ኮከብ ሆነ ሳለ ይለዋል እኮ ነብየ ሉል ኢሳያስ አይደል እንዴ? በጣም ይደንቃል እኮ የአጥቢያ ኮከብ ሆነ ሳለ ይለው ራሱን ወርውሮ እንዲህ አይነት ተልካሽ አይነት እንትን ውስጥ ገባ። ሰውንም እንዲሁ እዚሁስ ነው የሚከተውና አንተን እኮ ይሄን ስለሰጠው ነው ልጆቹንም ባርክ ካብቱንም ባርክ ብሎ እግዚአብሔር ሊያታልለው ይሞክራል ማለት ነው። እስቲ ሞክር ያውቃል እግዚአብሔር የባሪያውን ልብ ያውቃል አይደለ? ኢዮብን የባሪያውን ልብ ያውቃል፣ የዚህንም እብሪት ያውቃል። የእብሪቱ መገለጫ ጫፉ እንዲታይ ማለት ነው። በሰው ላይ ያለው ክፉ ዓላማ ጫፉ እንዲታይ ማለት ነው። በደንብ ሰው እንዲረዳው። በኢዮብ ህይወት እኮ የሰይጣንን ጭካኔ ጥጉን ምን ድረስ እንደሆነ ትረዳለ በደንብ ነው። አስተዋይ ከሆነን እንግዲህ ሞከራ ምኑ ላይ? ስጋው ላይ አይደለ? ምኑ ላይ? ምድራዊ ነገሩ ላይ። ኢዮብ ያ ሁሉ ሀብተ ንብረት አለቀ፣ ልጆቹ አለቁ፣ ሰውነቱ በቁስል ተመታ። ቁስሉን ማከኪያ እስኪፈልግ ድረስ ማለት ነው። የቁስሉ ብርታት ሚስቱ እንድትጸየፈው የእሱ ቁስል እንዲሸታት፣ የባስ ብሎ ደግሞ ሚስቱን አባብሎ ተይው እስከ ማለት ማለት ነው። ወዳጆቹ እንዴት እግዚአብሔርን አትክድም! አየህ፣ ወስዶ ወስዶ ምን እንደሚያደርግ ይመታ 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 እና እግዚአብሔርን ነው የሚያስክድ። በተቃራኒው ደግሞ የሚገርም እየሰጠህም እኮ እግዚአብሔርን ሊያስክድ ይሞክራል እኮ። አሁን በጣም ጩብ ባለ ድህነት ውስጥ ያለን ወይም ደግሞ የሀብት ፍቅሩ የማይነጥፍ አለ። በጣም ፍቅረ ንዋይ ያናወዘው ማለት ነው። ድንጋይ ወርቅ አስመስሎ እኮ ይህን እሰጥሃለሁ እግዚአብሔርን ካድ ብሎ ያስካደው በታሪክ የሚታወቅ አለ። ስለዚህ ምንድነው? ይሄዳል ጥግ ድረስ ይመታ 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 እና ፋይናሊ እግዚአብሔርን ካድ ነው የሚለ። እንድትድን ወደ ቀድሞ እንድትመለስ ከፈለግ ይልሃል። እዛ ድረስ ነው ሄደው። ኢዮብ ነፍሱን ግን አገኛት አላገኛት? ምን አለ ክርስቶስ? ስጋችሁን የፈለገ ነገር ሊያደርጉ የሚችሉትን ወይ ደግሞ ሊገድሉ የሚችሉትን፣ ነፍሳችሁን ግን ምንም ማድረግ የማይችሉትን አትፍሯቸው። ይልቁንስ ስጋችሁንም ነፍሳችሁንም የሚቀጣውን ፍሩ። ማነው እሱ? እግዚአብሔር። ሰይጣን ነፍስህን ማግኘት አይችልም። በስጋ ፍላጎት ቀዳዳ ሽንቁር ገብቶ ግን ነፍስህን ከድህነት በአፋ እንድትቀር ማድረግ ይችላል። እንዴት ትልቁ እግዚአብሔርን አስክዶ እንዴት ምግባረ ብልሹ አድርጎ ይህ ክርስቲያናዊ በሆነ ምልልስ ውስጥ የምታውቃቸው ሰዎች የሉ? የምናውቃቸው ሰዎች የሉ? ይህ ክርስቲያናዊ
ያንን ለምምድ አይዟችሁ አርቱ ያለ ሁኔታዎችን ያመቻቸ የሚያሳልጥላቸው ማን ነው? ዲያብሎስ ነው። እምነት አለኝ ይላሉ። ያማይ መልክ አላቸው። ምናልባትም ክራንገታቸው ላይ አለ ማርያምን ይያሉ ይመላሉ። የቅዱሳንን ስም ይጣራሉ። ነገር ግን በግብር ሌላ ዓለም ውስጥ ናቸው። ይሄ ነፍስን ያቆሽሻል። ነፍስ ተቆሽሻለች። የቆሸሸሽ ነፍስ ደግሞ በንስሐ ካልታጠበች እድል ፈንታው ጽዋ ተርታው አይት ነው ይከፋዋል። እዛ ድረስ ይሄዳል ማለት ነው። ቢችል አንተን ማስከድ ባይችል ደግሞ በመግባር ቆሸሸህ ነፍስህ እንድትረክስ ማድረግ ላይ ይሄዳል ማለት ነው። ዮብም ግን አልቻለም። ስጋው ላይ ሰለጠነ። ሊያድርግ የሚችለው ጥልቅ ድረስ ሄደ አደረገ። ማስከድ አልቻለም። የነፍሱ ቅድስና እንደተጠበቀች አይደለም ስጋው አንተ ነፍስ ቅዱስ ስትሆን እኮ ስጋ ቅዱስ ነው። እንደዛ አይደለ? አያይዞ ለማንሳት አየ የእግዚአብሔር ወገን የሆኑ ሰዎች ለእግዚአብሔር የተገዙ ሰዎች የነፍሳቸው ቅድስና ለስጋቸው ተርፎ የስጋቸው ቅድስና ለልብሳቸው ተርፎ አይደለ? ከዚህ አልፎ ጥላቸው ቅዱስ በጠላቸው ደው ይፈውሳሉ፣ ህመም ይፈውሳሉ። እግዚአብሔር ሲቀርብ ሲዋሃድ ሰው ደግሞ የማማደሪያ ነው የመንፈስ ቅዱስ። ቅዱስ ጳውሎስ ይላል በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል። የመንፈስ ቅዱስ ማደሪያ ነው። መቅደሴ የሚለው እኮ እግዚአብሔር ይሄንን ነው። አሁን እኛ ብዙ ጊዜ ቤተክርስቲያን ሲባል ቀድሞም ይመጣልን በአእምሯችን ይሄ የምናውቀው ጉዘፍ ነፍሶ የሚታየውን ህንፃ ነው አይደለ? ዛሬ ካቴድራል ብለን የምንጠራውንም ሊሆን ይችላል። እሱን ህንፃ እናስቡ። ቶሎ የሚመጡ አእምሯችን ይሄ ቤተክርስቲያን አለ የእግዚአብሔር አንገብጋቢው ጉዳይ ቤተ ክርስቲያን ይሄ አካል ነው። ይሄንን አካል ነው አየ ሰው ሆኖ ሊቀድስ የፈለገው ሰው ይሆናለት። ይሄንን አካል ነው ከፍ ከፍ አድርጎ ከሞት በላይ አድርጎ ትንሣኤ ህይወትን ሰጥቶ በአብ ሪና በአብ ቀኝ እንዲቀመጥ ያደረገው አካል ወደዛ ክብር እንዲመጣ ያንን ቅድስና እንዲላበስ። ስለዚህ ወደዛ ለመሄድ ቅድም ያልኩን ደረጃዎች ከመጀመሪያ ጀምሮ እየተፈጣጠመ እየሄደ እየተወጣጣ ንጽሮተ ስሉስ ቅዱስ ላይ እንደነ ቅዱስ እስጢፋኖስ የሚደርሰው አይነት ቅድስናው ቅድም እንዳልኩ ነው። የነፍሱ ለስጋው የስጋው ለልብሱ አይደል? የነ ኤልያስ እኮ በመጎናጸፊያቸው ታምር ሲሰሩ ነበር። እነ ኤልሳ ባህር ከፍላሉ። የሙሴ በትር ታምር ተሰራ ነበር። ወገን ለእግዚአብሔር ተገዢ ሲሆን ሂድ ስትባል ስትሄድ ማለት ነው። አብርሃም ውጣ ተባለ ከካራን። ካራን አየ የርኩሰት መገለጫ ነው። እግዚአብሔርን መካድ ያለበት ሲደመር የከፋው ጣዖት አምልኮ አለበት። አምላኬ አምላኬ ብለው እጅግር ኖሮት ማሄድ ማይዳስስ አይን ኖሮት ማያይ አፍንጫ ኖሮት ማያሸት ማይናገር ዝግዲዳ ደንቆሮ የሆነ ግዑዝ ነገር አምላኬ አምላኬ እያሉ እያመለኩ እየሰገዱለት እያጠኑት ካንሹ መውለት የሚኖሩ ደናቁርት መካከል የነበረ አድን ማን ነው? አብርሃም አበብዙሃን አብርሃም በረከቱ ይድረሰና እግዚአብሔርን ለመፈለግ ባሳየው መሻት እምነቱ ይላል መጽሐፍ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት።
አያ ወጣ ወደማያውቀው ሀገር ምር ብሎ እግዚአብሔርን ሰምቶ አቃሳው እንደዛ ነው። እግዚአብሔር አድርግ ሲልህ ለምን አይደለም አድርግ ያለህ እንደሚሆን ሰላም ያውቀ ማድረግ ሂድ ሲልህ መሄድ ወጣ ሲልህ መውጣት የዛኔ እንደ አብርሃም መሆን ይመጣል ማለት ነው። ካልሆነ ግን ምን ይሆናል? በተቃራኒው ይመጣል። አየ በተቃራኒው ይመጣል። ቃየል ማንን አዳመጠ? እንዴ ቃየል የሰይጣንን ምክር አዳመጠ። መጀመሪያ ሰይጣናዊ በሆነ ሐሳብ ተገለጠ። እዛ ያንን ሐሳብ ተገበረ። እርኩስ ሐሳቡ እርኩስ በሆነ ግብር ተገለጠ። ግዴለሽነት ታየበት። አልበቃው ብሎ የራሱ ሐሳብ የራሱ ስራ በፈጠረበት መዋረድ ሊጸጸት ሊመለስ ሲገባው ሰይጣናዊ አስተሳሰብ ምጫው አድርጎ ወንድሙ ላይ ከፋ። እንዴት ያደገ እንደሚሄድ ተመልከት። መስዋዕት ማቅረብ ነው። የራሱ የሥራ ድርሻ ያለው ሰው ነው። ከሚሰራው ሥራ እንደው እግዚአብሔርን ተረድቶ እግዚአብሔርን ሐሳቡን ተረድቶ እንደሚሆን አድርጎ መቅረብ ነበር። እሱ ግዴለሽ ሆኖ ለእግዚአብሔር የማይገባው ነገር ከዛ እግዚአብሔር ደግሞ እንዴት ይሆናል የማይገባውን ነገር እንዴት ይሆናል? የሚገባውን መስዋዕት ተቀበለ። የሱን መስዋዕት ግን ወደ አቤል መስዋዕት አየ ይለ ተቀበለ አይደል? አቤል ወደ ቃየል አላየም ማለት ነው፣ አልተቀበለም ማለት ነው። ስለዚህ ማን ነው ጥፋተኛ? ራሱ ነው እንጂ አቤል ነው እንዴ? እዛ አቤልን ጥፋተኛ አደረገው። ተመልከት፣ እየተደረበበት ሲል ጥፋተኛ አድርጎ ማሰቡ ባልበቃ ማጥፋት አለብኝ ብሎ አገዘው። አጀሬው ደግሞ እሱ ያስባል፣ ድንጋይ ያቀብሏል፣ እየተከተለ ማለት ነው። ሐሳቤ ምን ይጭነታ? እሱም እኮ አለው መፍትሄ። ታውቃለህ አይደለ? መፍትሄ ልክ አንተ ለምታመነጨው ክፉ ሐሳብ ወይ እኛ ለምናመነጨው ክፉ ሐሳብ መፍትሄ ያበጃል። ቶሎ እየቸኮለ በል ከፊት እየቀደመ ይህ አድቫንስ ማለት ነው። እየሰራ መንገዱን ያሳያል። ወቅክ ብሎ የተከፈተልህ ይመስላል። እንደው አንዳንዴ በብልጭታ መቼም ተናደህ ተናድጃ አላቅም አትለኝም። ተናደህ ታውቃለህ። በብልጭታ ጥሩ ብልጭታ ነው የሚገርምህ። የሰው ልጅ ንዴት ወደ ሰይጣናዊ ተግባር ለመግባት ጥሩ። ለዚህ ነው ክርስቶስ አትቆጣ የሚቆጣ ብሎ ክርስትናን ያሳደጋት። አየ ህጉ አንዱ የሚገድል ነበረ በቤት ህጉ አይደለ? ክርስትና ሲያሳድጋት ክርስቶስ ምና አይደለም መግደል የሚቆጣ አለ እኮ ወንድሙን ጨርቃም ብሎ የገሃነም እሳት ፍርድ ይገባዋል። ቢኮዝ በዛ በቁጣ ውስጥ ምን ትሆናለህ? ይገባላ። በቁጣ ውስጥ ሰይጣን አይግባ በቁጣች ውስጥ ይላል ቅዱስ ጳውሎስ። ይገባል። እሱ ጋል ስትል ይመጣል፣ ጋረብ ይላል። ደደችማ ጥሩ ናት ይልና መፍትሄ ይሰጣል ማለት ነው። ድንጋይ ያቀብላል ማለት መፍትሄው። አየ አቤልን ለማጥፋት መፍትሄው ይሄ ድንጋይ ነው ብሎ አቀበሉ። ከዛዝ እንደገና አመፅ ነው የጨመረው። ግን እንደ ወንድምህ አቤል የት አለ? እኔ የአቤል ጠባቂ ነኝ እንዴ? አየ ጨምረ ሊያድግ እዛ ምን ተቀበዝባሽ ፈሪ ይሄን እርግማ ነው መጨረሻ ላይ የምታተርፉ። ቃኤላዊነት በዛው ቀጥሎ መጣ። ይኸው እስከ ዓለም ፍጻሜ ድረስ ይሄዳል ማለት ነው። እንግዲህ በሽታ የሰው ልጅ የኃጢአቱ ውጤት ነው አይደል? እሾህና አሜኬላ ታብቅል የተባለው እኮ አንዱ እሱ ነው እኮ ምድር
እንግዲህ የሰው ልጅ አይደለም ከበሽታ በላይ የሆነ እኮ ነገር ወደ ባህሪው ገብቷል አይደለ? ሞት መጻፈ ተበብ 113 ላይ እግዚአብሔር ሞትን አልፈጠረም የሰው ልጅ ስቦ አመጣው እንጂ ይላል። ስቦ አመጣው ብቻል ተወዳጆ ቃል ኪዳን ተገባባ ከሱ ጋር ይላል ከሞት ጋር። አንዱ ቅዱስ ዳዊት ሰው ክቡር ነበር አላወቀም የሚጠፉ እንስሳትን መሰለ። አየ መዋረዱን እዛ እንስሳት ምንም ገዛን የሌለው ማያስብ ሳርና ጥሩ ውሃ አባቡም ከመኞቱ ከዛ ይዘለና አይደለም አዛ በተራኩ ይራባል ምን ይላል በቃ እንስሳ መሰለ ነው የሚለው። ምን መሰለ ተላለ ይላል እንደውም እዝራ የዳዊትን ሲተረጉሙ ምን መሰለ ተላለ እንስሳት በለጡት። ለምን እንስሳት አየ በሬ ይላል ጥሩ ሳር ንጹህ ውሃ ገደል ታች ቢያይ ለጋጥ ለጠጣ ብሎ ዘሎ አይገባም። እንደው እንትኑ ካልካደው በስተቀር መሬቱ አይገባም። የሰው ልጅ ይሄን ማድረግ ሞት ነው የሚያመጣብ እየተባለ ከዘሎ ገባ። አሬ አልበለጡ ነው አህያ ጌታዋን አወቀ ይችላል ኢሳይያስ አህያ ጌታዋን ገዥዋን በሬም ባለቤቱን አወቀ እስራኤል ግን አላወቀኝ። አልበለጡም። ስለዚህ ምንድነው የከፋ ከበሽታ የከፋ አለ ሞት የከፋ አለ። በሽታ እኮ የሚሰለጥንበት ስጋ ላይ ነው የጊዜ ማለት ነው። በተለያየ መልክ ሊመጣ ይችላል። ያንን ማን ያግዘዋል? ያንተን ጉስቁልና አሚሻው የሚፈልገው እርኩስ ኃይል ያግዘዋል። እንዴት ከሆነ አንተ ከተገዛህለት ነው ከፈቀድከው። እንግዲህ አሁን ያነሳኸው ለድህነት ለመዳን እንግዲህ መዳን በራሱ ምንድን ነው? የሰው ልጅ ደግሞ መዳን ማለት የሚያስጨንቀው የመዳኑ የትኛው መዳን ነው? ድህነተ ስጋው ብቻ ነው ወይስ ድህነተ ስጋው ነፍስ? ክርስቶስ የሰጠን ይሄን ነው ድህነተ ስጋው ነፍስ። ስጋችን ነፍሳችን ዳነ። ይሄ ዋና ድህነት ነው የሚያስጨንቀን ወይንስ ደግሞ በዚህ ዓለም በኃጢአታችን ያመጣ ነው በሽታ የሚፈጥርብን ጥዝጣዜ የሚፈጥርብን ቁስል የሚፈጥርብን ማነከስ አሩ ጋሩ ከሱ ነው ዋናው ጉዳይ ነው? እርግጥ አየ ደዌ እኮ ለቅዱሳኑ ይመጣል እኮ አይደል እንዴ? ደዌ ለቅዱሳኑ ይመጣል። ደዌ ለሁለት መንገድ ይመጣል ይላሉ ሊቃውንት። ደዌ ዘበጸጋና ዘበሐሳርም ይባላል። ለጸጋ አንተ ክብር ይጨምርልሃል ትታመመዋለህ። እግዚአብሔርን አትክድም ተመስገን ነው የምትለው። እንደ ዮባ እየፋቀ እኮ ቁስሉን እየፋቀ እየደማ እየተባጀር ተመስገን። ማን ነው ዛሬ ልጅ ሞቶበት አልቆበት ልጅ ተመስገን የሚል? ንብረት ውድም መብሎበት መለመላውን ቀርቶ ተመስገን የሚል ማን ነው? እግዚአብሔር ሰጣ አላየው እግዚአብሔር ነሳ። ጤናም ይሰጥ ማን ነው? የጤና ባለቤት ማን ነው? እግዚአብሔር ነው። አረቶ የጤና ባለቤት ጤና እንዲሆን እኮ የምትፈልገው የዚህ ሰውነት ባለቤት እኮ እግዚአብሔር ነው አንተ አይደለም እኮ። ሰው እኮ የራሱ ንብረት አይደለም እግዚአብሔር ንብረት ነው። ታዲያ እግዚአብሔር ለንብረቱ እንዴ ልጁ አሳ ለምኑ ትባብ የሚሰጣለው ያለ ክርስቶስ እንግዲህ ደግሞ እኛ ልጅ ብሎናል አለ ከዚህ በኋላ ባሮች አሉላችሁም ልጆች እንጂ አለ አባ አባት ብላችሁ ጩሁ ብሎኮ ጸሎት አስተማረን አባታችን ነው። ማን ነው አባታችን የምንለው? እግዚአብሔርን እንዴ ፈቅዶ አባት የሆነን እግዚአብሔር ሁለንተናችንን ሊያስተካክል ይችላል? አይችልም? ይችላል።
ስለዚህ ይሄንን አምኖ ለዚህ ታምኖ መኖር የዘወትር ቁርጣቆማችን ግብ አላማችን ሆነ ያለበት። እግዚአብሔር ደግሞ እግዚአብሔር ማንንም በክፉ አይፈትንም ይላል ቅዱስ ጳውሎስ። አትሳቱ፣ እግዚአብሔር ማንንም በክፉ አይፈትንም። አየ ኢቭን ወደ ፈተና እንኳን ብትገቡ ይላል ተመልከት፣ ከፈተናው ጋር መውጫውን አብሮ ምን ይላችኋል? ይሰጣችኋል። ሰጪው ማን ነው? እግዚአብሔር። የቱ ቦታ ነው ከአዳም ጀምሮ እስከ ዛሬ የሰው ልጅ ፈትኖ እየፈተነ መውጫ የሚሰጥ ሰይጣን ተገልጦ የሚገኘው የቱ ጋር ነው? አጋጥሞ ያውቃል? ሰይጣን መውጫ ፈተናው ሲያስገባ እኮ በቃ ይቆልፍብሃል እኮ። ቅድም ያነሳው ሁሉ እኮ የእምነ ሩካብ ነገር ይሄ እኮ ነው። መቆለፊያ በቃ ያስገባ ይቆልፍብሃል። ቁልፉን ይጨምራል። መውጫ እንድታጣ ማለት ነው። ግራ ገብቶ ከሰዋዊ ጠባይ ባህሪ ወጥተህ ከእንስሳም ከፍተህ ተጎሳቁለህ በስጋ በነፍስህ ወድቀህ ደቀህ እንድትጠፋ ቁልፎ ይሰራል፣ ክርችሞ ይሰራል። እግዚአብሔር ግን ምን ያለ ቢፈትን መውጫውን አብሮ ይሰጣል። ቢፈትነው ለምንድን ነው? ወዳጆቹ የሆኑትን አየህ፣ መታመናቸው ሊለካ። እግዚአብሔር በአንተ ጉስቁልና የሚደሰት ሆኖ አረተው? አይደለም እንዴ! ቅዱስ ጳውሎስ በመከራው የሚመካ አባት ነበር። በረከቱ ትድረሰንና ብመካስ በመከራ ይመካሉ አለ። ክርስቶስ ለአንተ መከራ አልተቀበለም እንዴ? አልቆሰለም? አልደማ? ተወረደ? ተገረፈ? ተሰቀለም? አልሞተም? ወደ መቃብር አልወረደም? ማ አካላዊ ቃል ወልድ ኢየሱስ ክርስቶስ በተዋህደው ስጋ ያንተ ይገርማል እንዴ? እሱን እኮ ያመን ነው ይላል ቅዱስ ጳውሎስ። እንዴ በቃ ዝም ብለን በምቾት ልንኖር እኮ አይደለም፣ በመከራውም ልንመስለው ነው። በመከራው ካልመሰል ነው፣ በሞቱ ካልተባበር ነው፣ ቤት በኩል ነው እሱ መምሰላችን። እንዴት ነው እሱ ማግኘታችን? ግን ደግሞ አየ ፈተናውን አንረዳውም፣ ህመሙን፣ ቁስሉን፣ መምጫውን አንረዳውም። መሰረታዊ ጉዳይ ምን አለ ያልከኝ እንደሆነ እዚህ ጋር የሰው የስጋ ፈቃድ አለ። የስጋ ፈቃዱ ምንድን ነው? ምድራዊ ነገር ነው። ቅዱስ ጳውሎስ እኮ ይላል አየ መብላት፣ መጠጣት፣ መልበስ፣ ማጌጥ በቃ በዚህ በምድር ተወስኑ የሚኖር ልክ የዘመናችን ሰው እንደሚያስበው በምድር ተወስኖ የሚኖር ስለዚህ ምድር ላይ የሚራኮተው ማለት ነው። መሬት ላይ ይሄኛ ያ እናንተ እያለ ምድር ላይ የሚራኮተው ማለት ነው። አስተሳሰቡ፣ ቅኝቱ፣ ርዕዮቱ ምድራዊ ስለሆነ ያ ምን ያመጣል? በራሱ ራሱን የቻለ መከራ ነው። ራሱን የቻለ መከራ በቃ እኛ እኮ ሌላ ህይወት፣ ሌላ ዓለም ምንጠብቅን ስሪታችንም እንደዛ ነው። አመጣጣችንም እንደዛ ነው። ይሄ ምንድን ነው? ድንኳን ነው ይለዋል መጽሐፍ። እዚህ ድንኳን በሰርግ ቤት አካሄድ ወይ በሁለተኛው ቀን ይፈርሳል፣ በለቅሶ ቤት አካሄድ በሶስተኛው ቀን ይፈርሳል። ጊዜ የለውም። የአብርሃም በድንኳን ውስጥ መኖር የሰው ልጅ ምድራዊ ቆይታ ጊዜያዊ መሆን ማሳያ ነው። ልምምድ ነው እዚህ ላይ ያለ ነው። ምድር ላይ እኮ ያንን ዓለም
እምንኖረውን ህይወት ልምምድ ነው። አሁን እዚህ በጣም ደስ ብሎ ታቃለ ደስ ብሎ ብታቅ ይሄ ደስታ ጊዜያዊ ደስታ ነው። መልስ ብሎ ደግሞ የሆነ ነገር ቢመጣ ያስከፋል፣ ፊት ይጠቁራል፣ አንጀት ይቃጠላል። ደስታ አለ ማይነጥፍ ያጋተ ደስታ ይጣለባል። ያንን ህይወት ለማግኘት መልካምነትን ምን ለማመድበት ምድር ነው። ሲኮልን በላል እንጠጣ ለብስ ለናጌት አይነት ነገር ይመስልናል እኮ የመጣ ነው አይደለም። ቁስብ ሰባ ላይ እኮ የተሰማራ ነው። ለዛ ነው ህይወታችን ሁሉ ሲውስኪ መስል ድረስ ማለት ነው አይደለም እኮ። አየ ያንን ህይወት ምን ለማመድ ነው? ያንን ህይወት ስትል ለማመድ ግን ጸላይ ሰና ያለ አየ መንገድ ያስተዋል ያባብላል። ይሄደ በምን ይገባል? በስጋ ፈቃድ ይገባል። በመብላት መጠጣት በመልበስ መማጌጥ ይገባል። እዛ መሻተ እሱ ላይ እንዲሰፋ እሱ ላይ እንዲንጠለጠል ያደርጋል። ምኞት ሁሉ ዳቦና ጨርቅ ይሆናል ማለት ነው። እንደዛ ነበር እንደ ሰው ልጅ እንት ስሪቱ እንደዛ ነበር አልነበረም? ስለዚህ ፈቃድህ አዋዋልህን ይወስነዋል ማለት ነው። አዋዋልህን ይወስነዋል። አንተ ህመምህ የተለያየ አይነት በሽታ ሊሆን ይችላል። በተለያየ አይነት ምክንያት መጥቷል። የእግዚአብሔር ፈቃድ ከሆነ ይሁን። እነ ቅዱስ ጳውሎስ እኮ ታመዋል እኮ አይደል? ታመዋል እኮ ቅዱሳኑ ስልጣን የተሰጣቸው እነ ቅዱስ ጴጥሮስ ታመዋል። መጨረሻም እኮ አሟሟታቸው እኮ በሰይፍ ነው አይደል እንዴ? በስቅላት ነው አይደል እንዴ? እንዴ ሐዋርያቱ እኮ ከሱ ጋር የዋሉት ከሱ ጋር ያደሩት ቃሉን ትምህርት እጁን ታምራት ያዩት የሰሙት እኮ ቆዳቸው ተገልፍፏል። በቁማቸው እኮ ቆዳቸው የገፈፉት ቆዳቸውን ጨው እየነሰነሱ ስቃይ አብልተዋቸዋል። ይሄ ሲሆን ይካዱ እግዚአብሔርን ወይስ ደግሞ ከዚህ መከራ ለማምለጥ የእነሱን ሀሳብ ይቀበሉ? እንዴ በስንክሳር ላይ ቅዱሳኑ የእግዚአብሔርን አምላክነት የጣዖትን ጠፊነት አምላክ እግዚአብሔር እንደሆነ ከእግዚአብሔር በላይ ምንም አይነት አምላክ እንደሌለ በአደባባይ ሲመሰክሩ ምንድነው የሚገጥማቸው? መጀመሪያ ማባቢያ ተው ይህንን ትምህርት ብትተው ይህና እንደዚህ ያለ ሹመት ሽልማት ይቀበል ያንን ሹመት ያንን ሽልማት። ያ ማለት እኮ ነው አየህ ለመዳን የሚሄዱበት መንገድ ማለት ነው። ይቀበል ያንን ሹመት ሽልማት። ከተቀበለ ምን ሆነ? እግዚአብሔርን ካደ። ቅዱሱ ግን ምን ያደርጋል? በጭራሽ አምላክ እግዚአብሔር ነው። መጨረሻ ወይ ወደ እሳት ይጥሉታል፣ ወይ ለአንበሳ ይሰጡታል፣ ወይ በመንኮራኩር ይፈጩታል። እነ ቅዱስ ጊዮርጊስ ምንድን ነው? የትኛው ዓለማዊ ክብር ጎድሎባቸው ነው እነ ቅዱስ ጊዮርጊስ? ቅድስት አርሴማ የትኛው ዓለማዊ ክብር ጎድላት? ድርጣድስ እኮ ለአግባሽ በቃ ንግስና ትከፍ ያለሽ ንግስት ተብለሽ ትኖር ያለሽ አላት። በጭራሽ እኔ የክርስቶስ ሙሽራ ነኝ አለችው። እንዴ ትባበል እንዴ ይችናት በዛ መኮንን እንዳላታድርግ ብታደርግ ኖሮ ስም አጠራሯ በጠፋ ክብር ይግባትና አልሰማችሁም? አልተባበለችም? አላታለላትም? የክርስቶስ ሙሽራ ነኝ አለች። እንካ ይኸው አንገቴን ጡቷን ሲቆርጥ አልገረማትም? ጓደኞቿ ሲቀሉ ትጸልያለች። እነሱ ሲቀሉ አክሊል ሲወርድላቸው ታያለች። ፍጠን ባከን ፍጠን እኔን አታዘጊ ትላለች። ለሞት በመከራ መመካት ማለት ቅዱስ ጳውሎስ ያለው አየ እኛ እሾሆ ጋኝ አክንባሎ ፈጀኝ ለመዳን የምንከተለው መንገድ ሌላ ነው። ሲካ ነው ቅድስናውን ዓለም
ህይወት አልተረዳ ነው። ህመም ምንጩ ምን እንደሆነ አልተረዳ ነው። ይልቁን ለዲያብሎስ ስልጣን ሰጠነው። አይገርምም? በራሳችን ላይ ይህንማ ያመጣብኝ እሱ ነው፣ መሶቤን ያጎደለው እሱ ነው፣ እንቅፋት ያስመታኝ። ኧረ ተው! ቤት ስልጣኑ፣ ቤት አቅሙ። አንድ አባት እንዴት በተሸናፊው እንሸነፋለን ይላሉ። በተሸናፊው የተሸነፈ እኮ ነው እሱ። በተሸናፊው መሸነፍ ማለት ያንተን ምን ያህል አቅመ ቢስነት እኮ እንደሚያሳይ ያስበዋል። እንደዛ ነው። ስለዚህ መዳኛ መንገዱን ከማን ማን እናባብላለን ማለት ነው። እሱ ከአመጣብኝ ብለን ካሰብን በቃ እሱኑ ነው የምናባብለው። እንዲህ አግኝቶ ነው እንዲህማ ስልጣን ከሰጠኝ ይላል ይመጣል። መምጫ መንገዱ ብዙ ነው። እሱ አየ ቀድሞ ክርስቶስ በማህፀን ከማደር ጀምሮ የዕለት ጽንሶ ነው አይደል? ያንን ሁሉ ዋጋ እንዲከፍል ያደረገው አሰራሩን እንዳልነበረ ለማድረግ ነው። ቀድሞ በማህፀን ተቆራኝቶ የርኩሰትን ስራ እያለማመደ እያሳደገ የራሱ ያደርግ ነበር። ልቡሰ ስጋ አጋንንት እስኪባሉ ድረስ የሚያደርሳቸው ሰዎች ይኖራሉ። በክፉ ግብር፣ በዝሙት፣ በመግደሉ፣ በስርቆቱ የሚገለጡ ማለት ነው። በቃ የራሱ ገንዘቡ አድርጓቸው ማለት ነው። ተልኩን ነው የሚያስፈጽማቸው። ዛር፣ ቃልቻ፣ ጠንኳይ ወዘተ ወዘተ የምትላቸው ዓለም ውስጥ ያሉት ሰዎች በቃ ራሳቸውን ከመንፈስ ቅዱስ ማደሪያነት ወደ ሰይጣን ማደሪያነት እንዲቀየር ያደረጉ በፈቃድ የተገዙ ናቸው። በአንድ ማደሪያ ደግሞ ቢልሆርም ክርስቶስም አያድም አይደል? አያድም። በቃ ለቤልሆር ነኝ ካልክ ክርስቶስ ፈቅ ይላል፣ የእግዚአብሔር መንፈስ ፈቅ ይላል። ይጠየፋል፣ ይርቃል። አይደለም እሱ መላእክቱ በጉጠት አይነኩ፣ በጉጠት እዛ ስትሄድ ደግሞ ያመቻቻል ማለት ነው። አፋሻ ጎንባሽ አይጠፋም። አሸርጋጅ አይመጣም፣ አይጠፋም፣ ከአዳሚ አይጠፋም። ጭፍራ ያበዛል። እዛ በሚያው ነገር ብቻ የሚያምን እንደኔ አይነቱ ሞኝ ተላላ ያንን ጭፍራ እያየ ደግሞ ይወሰዳል ማለት ነው። ይሄ ነው የሚመጣውን ለምን ዓላማ እንደሆነ በክርስቶስ ኢየሱስ ስለሆኑት አለ ቅዱስ ጳውሎስ፣ ነገር ሁሉ ለበጎ እንዲደረግ እናውቃለን። በዓለም ሳላችሁ መከራ አለባችሁ። ምክንያቱም ዓለም እኔን ጠልቶኛል፣ የኔ ሆናችሁ እናንተንም ይጠላል። ስለ ስሜ ትሰደዳላችሁ። ምክንያቱም ሰይጣን የነገሰበት ዓለም ነው። ሸዋ ሚኬላ ማለት እሱ ነው። የኃጢአት ስራ የነገሰበት ዓለም ነው። እዛ ውስጥ ነው የምንኖረው። እዛ ውስጥ እንኖር እንጂ ልምምዳችን ለቅዱስ መንፈስ ሀሳብና ዓላማ እንደሆነ ካልተረዳን ደግሞ ወደዛ መወሰዱ ምንም የሚጠበቅ ነገር ነው። በልማድ ያውቁታል አየ እነሱ። ምክንያቱም ከአጋንንት ጋር ጥሩ ልምምድ ያላቸው አሽከርነትም ያላቸው ስለነበሩ ማለት ነው። እንግዲህ አየህ መጽሐፈ ሄኖክ ላይ ሰይጣን ለተለያየ ዓላማ የሰው ልጅ እስከ ጥግ ድረስ ሄዶ ለማጥፋት የሚመቸውን ተግባራት፣ ስትራቴጂዎች ሁሉ ነድፎ ሰዎችን አለማምዷል። ከሌን ይህንን አስለመደው፣ ከሌን ዘፈን አስለመደው፣ ከሌን ደግሞ ጥንቆላ፣ ከሌን እንደዚህ እያለ ይገልጣል መጽሐፈ ሄኖክ ላይ። ልምምዱ ያው ነቁ እሱ ነው መነሻው። የክፉ ነገር ሁሉ ባለቤት እሱ ነው። ስለዚህ የሰው ልጅ እያሰለጠነ ነው የመጣው ማለት ነው። በየትኛው መንገድ አድርጎ መያዝ እንደሚችል ቅድም እንዳልኩት
ልምዳሉ ብሏል አቡነ ሽኖዳ ሳልሳዊ የረጅም አመት ልምድ ስለዚህ እኛን ለመጣል አይቸግሩም ምን ሲሆን ራሳችንን ስንጥል ማለት ነው ራሳችንን መጣላችንን ሲያይ እርግጠኛ ሲሆን ይቀርባል አለ ራሳችን ክብር ካለ መንገዳችንንም ስለምናውቅ ራሳችንንም ስለምንጠብቅ ስለምንጠብቅ ከብዙ ነገር አይቀርብም አይችልም ስለዚህ እኛን ለመጣል እሱ ይተጋል መንቀልፍ የለውም ማለት ቅዱስ ጳውሎስ ምን ይላል በዚህ ዓለም ያለን ተጋድሎ ከመታዩ ግዘፍ መስተው ከመታዩ ኃይላት ጋር አይደለም የዚህ ዓለም ግዥውሽ ከሆነ ለጂ ማለት ዓለምን ፈጥሮ አይደለም ዓለም የሚለው ሐሳቡን ነው ዓለማዊውን ሐሳብ ማለት ገዥ ከሆኑ ረቂቃን መናፍስት ጋር ነው ትግላችን ግብግባችን ክርስቲያኖች እንደዛ ስለዚህ ይሄንን ግብግብ ምናሸንፍበት መሳሪያ ምንድነው ቃጥብራችንን ክርስቶስን ልበሰው ይላል ክርስቶስን ሁለንተናችንን አድርገው ካልሆነ አየህ እሱ ሰው አለማምዷል አይደል ያለማመደ መጥቷል አሁንም የሚያለማመዳቸው መከራ በመጽሐፍ የተገለጡ ለምሳሌ አሁን በዘመነ ሙሴ ብታነሳ ሙሴ ፈርዖን ፊት ሲቀርብ ፈርዖን የራሱ የሆኑ ጠንቋዮች ነበሩ ታረለ ሙሴም ያደርገውን ነገር ያደርጉ ነበር በቃ ሰልጣናቸው ብቃት ሰጥቷቸዋል እስከሚችለው ልክ ድረስ ነው ግን ነገር ላይ ሄዶ የሚቆምበት አለ መንፈሳዊ ስትሆን ግን በእግዚአብሔር መንፈስ ቅኝት ውስጥ ያለ መንፈሳዊ ስትሆን ግን መንፈሳዊ ሰው ሁሉን ይመረምራል እርሱ ግን አይመረምርም ነው የሚለው መጽሐፍ አይመረምርም አንተ አይችልማ አንተ ግን ትመረምረዋለህ ይገርማል መቃብያ ላይ እኮ የሰው ልጅ ልብ 10 ያረጋዋል የሱን 5 ያረጋዋል በሚገርማል ገላለጽ ተሸናፊ ማለት ይሄ ነው አይ የሰው የበለጠ ነው ከፍጥረቱ ጀምሮ እግዚአብሔር በሰው ላይ ካለው ዓላማ ጀምሮ እና ለሰው ልጅ ካደረገለት ጀምሮ በታይ ሰው የበለጠ ነው ሰይጣንም እንግዲህ ሰይጣን ተደርጎ ባይፈጠርም መላእክት ተደርጎ ቢሆንም የተፈጠረው እግዚአብሔር ፍጥረት ነው አይደል መላእክ ነው እግዚአብሔር የፈጠረው ቅድም ማንስተናል እግዚአብሔር መላእክ ነው የፈጠረው ራሱን ምን አደረገ በግብሩ ሰይጣን አደረገ ከሃዲ ውሸታ በዛው ቀጠለ ሰውን ማን ፈጠረ እግዚአብሔር ፈጠረ ፍጥረታቸው ላይ ግን ገብተህ ቅዱሳን መላእክት በለተ እሁድ ተፈጥሯል አብሮ ተፈጥሯል አይደለ ሳጥናኤል ንግግር ነበር በእግዚአብሔር ዘንድ ነፍጠር የሚል አታገኝም ሙሴ ጽፎላ አታገኝም በአርምሞ ፈጠራቸው ነው እንዲሆኑ አሰበ ሆኖ ተገኘ መናፍስት አደረጋቸው መናፍስት የሚለው ቃል አሉታዊ ትርጉም የለውም በነገር ላይ እርኩስ ከሆነ እርኩሳን መናፍስት ተብሎ ሊገለጥ ይገባል መናፍስት ረቂቅነታቸው ነው የሚያሳየው የሰው ፍጥረት ጋር ነው እግዚአብሔር አሰበ ተናገረ በእጁ ሰራው ምን ብሎ አሰበ ሰውን ስለመፍጠር አሰበ ምን ብሎ ተናገረ
ንግበር ሰባ በአርአያነ ወበአምሳሌነ ሰውን በአርአያችን ለምሳሌያችን ንፍጠር። በጣም ግሩም። ከዛስ እግዚአብሔርም ሰውን ከምድር አፈር አበጀው። በምኑ ማለት ነው? በእጁ። በአፍንጫው የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ፍጥረት ሆነ። ድንቅ ነው በእውነት። በእጁ አበጀው፣ ትንፋሹን እፍ አለበት። የትኛው መልአክ ላይ ነው የእግዚአብሔር ትንፋሽ እፍ ተባለ የሚለው? ይሄ ክቡር ፍጥረት የተፈጠረበትን ዓላማ ሙሴ ይነግራል። ሰውን እንፍጠር ብሎ የምድር አራዊትን ይገዛ ዘንድ ይነዳ ዘንድ አማልክት ዘበጸጋ የጸጋ አምላክ ተብሎ ማለት ነው። ቅዱሳን መላእክቱ ቅድስና እንጂ እርኩሰት የማይስማማቸው፣ ንጽህና እንጂ ቁሸት የማይስማማቸው በባህሪያቸው መላእክቱ ሰውን ለማገልገል ይላካሉ አይደለ? ይላካሉ። ታዲያ ሰው ምንድን ነው? ምንድነው? አንተ እንዴት ታነጻጽረዋለህ ከአንድ ከወደቀ አካል ጋር? ራሱን ካቆሸሸ የቆሻሻ ድሬቶ ከለበሰ መገለጫው ጨለማ ከሆነ አካል ጋር እንዴት ታነጻጽረዋለህ? ይሁን እንጂ አየ ሰው በዛ ኃይል ጎትጓጅ አሳሳችነት ቅድም እንዳልነው መንገድ ሳተ እንዳይሆኑ ሆነ አይደል? ዝም አለው እግዚአብሔር። ከልጅ ልጅ ተው ልጅ አድንሃለሁ። ኧረ እንደው እግዚአብሔር በእውነት ምን አይነት ድንቅ አምላክ ነው? በሰው ላይ ያለው ዓላማስ ምንድን ነው? የሰው ልጅ ክብሩን እውነት በማሰብ ሄደን በምናብ ሄደን ደርስበታል። አድናለሁ አለ፣ ቀጠሮ ገባለት፣ ባለው ቀን መጣ። እንዳለውም ከልጁ ተወለደ። አይገርምም? እግዚአብሔር ማይታይ ማይዳሰስ ማይጨበጥ ባህሪው እሳት የሆነ ዓለምን የፈጠረ የሚመግብ ዓለምን በእጁ የያዘ በራሱ ዓለምነት የሚኖር ዓለም በእፍኙ ማትሞራ እግዚአብሔር በውሱን ማህፀን ለማ ለሰው እንዴ? ታዲያ የት ነው ያኛው አካል እንዴ? ክርስቶስ አካላዊ ቃል ወልድ ኢየሱስ ክርስቶስ ሰው የሆነለትን ሰው ይቅርና ክርስቶስን ይቅርና እግዚአብሔርን ይቅርና ቅዱስ ገብርኤልን ማሸነፍ ችሏል። በፊቱ መቆም ችሏል። አየ እኛ እኮ መሳሪያችን በጣም ቀላል እንዳይደርስብህ ድራሹ እንዲጠፋ ካንተ በጣም ቀላል። በስመ አብ ወወልድ ወመንፈስ ቅዱስ በእምነት ሆነ እንዴት ይቆማል? በምናክ አራታው ስመ ስላሴ መጥራት አቡነ ተክለ ሃይማኖት ስትለው ቅዱስ ገብርኤል ስትለው ቅዱስ ሚካኤል ስትለው ገብረ መንፈስ ቅዱስ ስትለው ቅዱስ ያሬድ ስትለው አባ ጊዮርጊስ ስትለው አባ አንጦን ስትለው ይቆማል? አየህ ክርስቲያን መንፈሳዊ ሰው በሰይጣን ላይ ያለውን ስልጣን
መጽሐፈ መለኮሳትን ገባና ነው እንዴት ይጫውቱበት እንደነበር በቃ ይጫውቱበት ነበርና አባንቶስ እኮ እሱ ከጸሎት ሊያናጥብ ከተጋድሎ ሊያናጥብ ይጠቀጥቀ ግዘፍ ነሱ በሰው ተመስሎ እኮ መጥቶ እኮ ይጎትታል እኮ ከጸሎት እኮ ለታመልጠው ነው እንደዛ ነው በሚያረጋቸው ቅዱሳን ነው ሲያስተጓጉል ጸሎት ሲያስተጓጉል ጾም ሲያስተጓጉል ንስሐ ተራምድ አይ ባላምስ ልብ አይደል የልብህን እኮ ያቅም እኮ ቃል ካልወጣ አያቅም የልብህ እንዴ በምን አቅም እንዴ ችሎ ገብቶ አይችልማ ቃል ስታወጣ ያጋያችን ቃል ይዘና ይራኮታል አባንቶስ አንዴ እንደዚህ ያደረገው ይባላል በባአቱ አስቸገረው ከዚህ ጊዜ ጀምሮ ጻገዳም ገያንድ ገዳም ስም ተጠራና ገዳም ማለት እንግዲህ መደበዳል ጻገዳም ሄጄ ነው ጾሞ መጸልዮ መሰግዶ ብሎ ተናግሮላል ሞኝ ተላለ የሮጣ ሄዳ ዛሊ ጠብቅ ዛሊ አስተጓጉል አባታችን በረከቱ ይድረሰን ሲጸሎቱን ያጣድፋል ያጣድፋል ከእግዚአብሔር ጋር ይገናኛል ቅዱሳኑን ያወል በመንፈስ ይነጋገራል ሌላ ገዳማት ላይ ካሉ አባቶች ጋር ወደዚህ መተህ ከላይ የተንሳፈፍክ ወደ ታች ያየው መኮርኮም ስትችል እሱ ያሰለጠናቸው ያለማመዳቸው ሰዎች ሰላባ ደሞ ንግር ስር ሄደ ተወጣፋል ደግሞ አንደኛ በቤተክርስቲያን ስርዓት ውስጥ ይሄ አይነት አካሄድ የት ቦታ ነው ያለው በዚህ አይነት መልክ አስመስለው ሰዎችን ያባበሉ ትክክለኛ መንፈሳዊ ህይወት ክርስቲያናዊ ማንነት እንዳይኖራቸው በጊዜያዊና በሚታይ በወከባ ነገር እየተታለሉ ለሰዎች ተገዢ ለሰይጣን መንፈስ ተገዢ እንዲሆኑ ሲያደርጓቸው እኔ ጥፋተኞቹ አድራጊዎቹ ሳይሆኑ ተደራጊዎቹ ናቸው እንድልሎ የሚያረጋግ ወዴሽ ከተደፋሽ ማነው ከተደፋሽ ቢረግጦሽ አይክፋሽ አይደለ አዎ እንደዛ እኮ ነው አየ ጸበል በመጽሐፍ ቅዱስ ታሪክ ውስጥ በተለያየ ስፍራ ላይ ታገኛለ በወሪቱም በለው በአዲሱ ታገኛለ አስፈላጊነቱን ባለቤቱ ራሱ ሂድ በዚህ ጸበል ተጠመቅ ብሎ በመግለጥ አረጋግጦታል ነንማን በጸበል ተጠምቀው ከለምጻቸው ድነዋል አይደለን ያ ያለ አይን ለዘመናት የነበረው አይን ያበራለት ሂድና በሰሊዮም ውሃ ተጠመቅ አይደል ያለው ምንድነው እግዚአብሔር በተለያየ አይነት የርሱ ፍጥረት ላይ ኃይሉን ያሳደረ ሰዎች ከስጋ ድካም ከስጋ ህማም እንዲድኑ እንዲፈወሱ ያደርጋል እንትርትሬሉ ግን የሆነ ኃይል መጥቶ የሆነ አካል አሁን ቅድም አንተ እንዳልከው በቃ ሰይጣን ሁሉ ማድረግ እንደሚችል እንደተቆጣጠረ በቤተ መቅደስ ውስጥ ሁሉ እኮ ስልጣን አለው ብለው እስከመናገር ሊደፍሩ ይችላሉ አልተናገሩምስ ብለ ነው በቃ ምን የሚንሳ ነው አለ በቃ ሚሉ ማለት ነው ያገዝፉብሃል በቃ እሱ ምን ትሆናለ አንተ ትፈራለ ከእምነት ትወጣለህ ማለት ነው ስትፈራ በእግዚአብሔር ላይ ካለህ መታመን ትወጣለህ
ምናልባትም ደግሞ እግዚአብሔር አየ አንተ ደጅተና አስኪ መስለህ ድረስ ለምንጠይቀው ጥያቄ ባንተኛ ፈጣን መልስ አላገኘ ይሆናል። ሾርት ከት ተጠቀማለ ኮምፒውተራይዝድ ሆነህለ አቃ ኮምፒውተር ደግሞ ሾርት ከት ይመቻል ለምትለፋለ ፋይሉን በቅርብ ታገኘዋለ ክሊክ አርገ ለዛ እንደዛ ነው አየ ብዙ ሰው አየ ለአጥማቂ ሰለባ ገባ ወቅጠሪያ ለሚሸረችር ዘይት ለሚሸረችር አጥማቂ ለሚባል ፕሮፌሽን አዚ ፕሮፌሽን ኢኮኖሚ ቤተኛው የቤተ ክርስቲያኒቱ ተዋረድ ውስጥ ቦታ እንዳለው አይ ዶንት ኖ አላቅም ቅዱሳኑ ቅድም እንዳልኩት ጥላቸው ጭርቃቸው ይፈውስ ነበር ተጠይቀውም ተጎትጉተውም አይደለም የሰው ልጅ ከሰይጣን ቁራኝነት ነፃ መሆን ስላለበት ለመንግስቱ ክርስቶስ መውረስ ስላለበት ለዛ ዓላማ ብለው ከመንፈስ ቁራኝነት ነፃ ያረጉ ነበር ባለፉ ጊዜ ጥላቸው ሲነካው ሪ ብሎ ወጥቶ ይሄዳል ጭርቃቸውን ሲያሳርፉበት ሪ ብሎ ተጠይቀው አይደለም አስፈቅደው ነው ጭምር እኮ ለትድን ተወዳለህ ገንዘብ ስጡኝ አኛ ያለን ይሄ ነው ይሄን ልናድርግልህ እንችላለን ዳን አካን ልቃል ምክንያቱም ቃላቸው እግዚአብሔር ነው በቃ ተቀድሷል እዚህ በንግግር በብልጠት የሰውን ስነ ልቦና አቢዩዝ በማድረግ በመመዝበር ልቦናውን ምስበር ያደርጉታል መጀመሪያ ባዶ እንደሆነ ሲያረጋግጡ የራሳቸውን ሀሳብ ይጭኑበታል የሰው እኮ ቡዳ መንፈስ እንትን ሰርቶብህ በዚህ ተሰርቶብህ ምናምናምናም ነው የመንፈስ አይነቶች ብሎ ሲዘረዝሩ ሰምታታቸው በድፍረት ጥናት አድርግ ያለው የለኝ ሰው ሁሉ አለ ምንድነው መሰለህ እንዳለ መታደል ሆኖ የባዕድ አምልኮ ልምምድ አለ ሀገራችን ውስጥ ሁሉ ማህበረሰብ ውስጥ በጣም ሐራሽ ሆነ ለዘመናት የዘለቀ የባዕድ አምልኮ ልምምድ አለ ዛር ጠንቋይ ቃልቻ አለ ስቲል አረናል እዚህ አዲስ አበባ ውስጥ ስንት ጠንቋይ አለ መጠናት ተደርጎ አንድ ጊዜ ያስደነግጣሉ ቁጥሩ ቢገለጽ ቁጥሩም ሰምቼ ደንግጫለሁ በነፍስ ወከፍ ይደርሰናል ማለት ነው ጠንቋዩ ምንድነው አየ ኒድ ሲኖር ምንድነው ዴማንዱ ሲኖር ሰፕላይው ነዛር ገበያ ማርኬቲንግ እኮ የማርኬቲንግ ፕሪንሲፕል ፕሪንሲፕልን ተከትሎ ነው ሄደው በጣም ቢዝነስ ማን ናቸው የሚገርም ነገር ቢዝነስ ማይንድድ ናቸው ሚዲያው ዩቲዩብን ይጠቀሙታል ቲክቶክን ይጠቀሙታል በቃ ፕሮሞሽኑ ምኑ ምኑ ልነግርህ አልችልም ክሩ አላቸው ቲም ኤግዞስቲቭሊ ነው የሚሰሩት ኤግዞስቲቭሊ ሰው ደግሞ ያ ልምምድ ስላለ ለምን እነሱ ወደዚህ ገቡ ፍላጎቱ ዴማንዱ ስላለ የሰው ደግሞ በቃ እየተንከባለለ የመጣ የባዕድ አምልኮ ልምምድ አለ እንደው ለጋብቻ የተመኛትን ሴት እኮ በጤነኛ መንገድ ማግኘት የሚፈልጉ ወንድ ቁጥሩ ራሱ አናሳስኪውን ድረስ የሆነ መንገድ ይሻል ማለት ነው። ሉተለሳርሶ ገብቶ አንደበቱን አሳምሮ እንደምንም ብሎ አሳምኖ ጋብቻ ቅዱስ ነው ወደዛ እንደመግባት መንገድ ያሰሳል። የመጀመሪያው ሙዋሻ ይዋሻል ማለት ነው። ሲዋሽ ምን ሆነ? ጣራው አይደል አጀሪውን የውሸት ባለቤት እሱ ነው ይዋህ ያለኝ ያለኝ በዛ ገብቶ በዚህ ወጥቶ ምናምን ምናምን ብሎ ይቆናል ደና አድርጎ ያቀልጥላል እንደ ቅቤ እጅንስስ ልብ
እሱ አልሰምር ሲለው ወይ ደግሞ አልተማመን ሲለው አጋዥ ይፈልጋል። አየ ማረጋጋጫ ማተም እዚህም እዛም ያስቀበረ ይዞ ይዞራል። ይሄንን ደግሞ አየ ሰይጣን አለ ማምዶል ቅዱም እንዳልኩ ማለት ነው ለሰዎች ወጣ አሰልጥሞቸዋል እንዳልኩ። አንድ ተሞክሮ ላነሳለ ይችላሉ። ልጅ ሆኜ በአገልግሎት በመንፈሳዊ መልልስ በነበርኩበት አጥቢያ ላይ ጸበል አገልግሎት ይሰጥ ነበርና እንደ ድል ሆኖ ሰዎች ሲጠመቁ እዛ ቦታ ላይ በቃ የሆነ ነገር በማቀበል አንዳንድ በቃ እናረጋለን በልጅም እንትን ማለት ነው። እና የነበረው ድራማ ደግሞ ይስባል። ድራሚስት ነው፣ በጣም ቲያትረኛ ነው። በቃ ለነገር አልችልም። ጸበል ስፍራ ላይ የሚሰራውን ቲያትር በትደነቃለህ። ሄዳ ታቀም ጻድቃኔ ደብረ ሊባኖስ የሚገርም እኮ ቲያትር እኮ ነው። ዲህ ጥሩ ደራሲ እኮ ነው፣ ጥሩ ተዋናይ እኮ ነው። ምን ያደርጋል? አናዘውት አንተ ማን እንዴ መጣ ከየት መጣ ምናምን እንደዚህ አሁን ትወጣለህ? ውጣ አንተን በልቼ ነው አመድ በልቼ ነው መውጣ ይላል። ልጅቷን አመድ ያስበላት እሱ ሆድ የለው እሱ ጥርስ የለው አመድ ማስቀመጫ የለው አካሉ ላይ ልጅቷን አመድ ያስበላታል ወይ ሰውየውን አመድ ያስበላል። ዘፍኜ ነው መውጣው ልጅ አቅልጦ ይዘፍንላል ቤተክርስቲያን ግቢ ውስጥ። አንፎርቹኔትሊ እዚህ አጥቢያ ላይ እንዲሆናል እንዲደረጋል ምናምን ብሎ ሁሉ ያወራልሃል ማለት ነው። የእሱ ምስክርነት ታማኝ ተደርጎ ይወሰዳል። ከዛ ትገረማለህ እኮ የእከሌ ሴጣን እንዳለው ተብሎ ሪፈር ይደረጋል። የእሱ ንግግር የከሌ ሰይጣን እኮ እንዲህ ብሏል፣ አያችሁ ይሄ እንዲህ የሆነው ነገር አጥቢያው ሊታመስልህ ይችላል ማለት ነው። የከሌ ሰይጣን እኮ ብሎ ነበረ እኮ አጣላችኋለሁ ብሎ ያው አጣላችሁ ይልልሃል ጀማው። አየህ የሆነ ቤት ላይ እንደዚህ አይነት ልምምድ በጣም ገዝፎ ሰፍቶ አታይም? አዳራሾች ላይ ባሉ ከዚህ ከመናፍስት ጋር ሰውን በጣም አስተሳስሮ የሌላ አይነት ቅዠት አለም ውስጥ ከቶ እዛ ለእሱ ደግሞ ምስክርነት የሚወስድ በጣም በቃ ኖርማል ሆኗል። እሱ ኖርማል ሆኖ የዘመናችንም ንግግር እኮ አይደል? የፈለገ ነገር ቢሆን ኖርማል ሆኗል። አንተ እኮ ከሌ 10 ዓመት ይነግሳል ይልልሃል ማለት ነው። ይመጣ ብሏል በቃ እሱ ምስክርነቱ ሰይጣን ነው። አንዴ አንተ ነብይነት ይለዋል እኮ በሰይጣን ምስክርነት ነብይነቱን ያስረግጣል። አሜን ይላል እሱ። እልል በሉ ምዕመናን ይልልሃል። እኛ ቤት ደግሞ እቺ ወከባማ ለእሱ ምቾቱ አይደል እንዴ? ምቾቱ እኮ ነው። እዛ እኛም ቤት መጣላ ይሄ ነገር በቃ ማይክ ይዞ መቁጠሪያ ይዞ እንዳልከው መስቀሉም ይዞ መቼም ነግዶናል። መርካቶ ብሎ ይደር ክህነቱን ሰጩ ማን እንደሆነ አይታወቅም። ትክክለኛ ምን አይታወቅም። ኢንፎርማል የሆኑ ኢ ቤተክርስቲያናዊ የሆኑ ድርጊቶች ተውኔቶች ታያለ። ከዛ ምስክርነት ቪዲዮ በዛ ተሰክቶ ልክ አሁን አንተ እኔ እንደምንቀርጸው ያለ ማለት ነው ተሰክቶ ይቀርጽልሃል። ከዛ እሱ እየተባዛ ለመመናን ይጨበጨብ በየቤቱ ይታይልሃል። ኧረ አንተን ያክል ሴጣን አስለቃቂ የለም ይልልሃል። በቃ ራሱ ለራሱ ምስክር አጋንንትን በአጋንንት አለቃ ያስወጣል ይልልሃል። ይሄ ነው አየህ፣ ምን አይነት ዝቅጥት ውስጥ ነው ያለ ነው በእውነት። እንዴት አይነት ድኩማንን ምን አይነት ያስተሳሰብ ወርሃማነት ነው።
በምንም በክብር በፍጥረት በምን መተካከል አይደለም በማይደርስብ ኃይል አካል እንዲህ አይነት የመሾት ጥግ ላይ ሄዶ መቀርቀር ምን የሚሉት ውድቀት ነው? አካኔ ነው። ስለዚህ አየ ፕሮፌሽኑ ምን እንደሆነ አይታወቅም። እኔ አጥማቄ የሚል በዚህ በክህነት ተዋረድ ውስጥ አጥማቄ የሚል ተዋረድ የሚያመጣልኝ ካለ ታረማለሁ። በክህነት አጥማቄ ተብሎ ባንብሮተ ደም በለው በምን የሚሾም አላውቅም። ግን በጸጋየ ክህነት ባለው ላይ አድሮ በጸጋ ሲናገር ይሄ በወከባ አይደለም። በል አፈንያስ፣ በል ሂድ፣ በል እንዳታጎሳቁል በል እያለ ሊያስ የሚችልበት አግባብ የለም ማለት አይደለም። ግን ይሄን በሚመስል ሰይጣናዊ አሰራር ገብቶ ያሰራ ያለው ያልተገባ ነገር ግን ደግሞ ቤተክርስቲያናዊ መልክ የለው። እንግዲህ ቤተክርስቲያን ዝም አለች ሲባል አስተዳደራዊ ጉዳዩን የያዘው መዋቅር እንደዚህ ያለ ከቤተ ክርስቲያኒቱ ባህሪ ጋር የማይሄድ አይነት ልምምድ የበረታ የበረታ ምዕመናንን እያጎሳቆለ እየጎዳ ሲሄድ ለምን ዝም አለ? እንግዲህ እርግጥ ለምን ዝም እንዳለ የሚያውቀው ራሱ ነው። በሩመር ደረጃ ግን የሚሰሙ የተለያዩ አይነት ነገሮች ይኖራሉ። እንግዲህ ጆሮ ጠገብም የሆኑ እንደዚህ በአለፍም የሚሰሙ ነገሮች ይኖራሉ። እንግዲህ እንደዚህ አይነት ሰዎች አግሬሲቭ ነው አካሄዳቸው አስተውለ ከሆነ እና ምንድን ነው መልቲ ዳይሜንሽናል የሆነ ስትራቴጂ አላቸው። ቅድም እንዳልኩት ማርኬት ማይንድድ ናቸው። ስለዚህ ሰዎችን ይጠቀማሉ። ዝም ብለህ አንዳንድ ተርታ ሰው ዝም ብለህ ቁጭ ብለህ ስታስብ ስለ ጉዳዩ ላይ የሆነ የሆነ ቦታ ላይ ሄደው የሚያደርጉትን ነገር እንዲያደርጉ ሲሆን እዛ ቦታ ላይ ያለ አካል ፈቅዶላቸው ነው የሚሆነው። እንደምታውቀው አይደለም እንደዚህ አይነት ተግባርን ለመፈጸም አውደ ምሕረት ላይ ወጥተህ ወንጌል ለማስተማር እኮ የአጥቢያ ኃላፊ ማንድነው አስተዳዳሪ ወዘተ ወዘተ በመዋቅር ያለን አካል ፈቃድ ማግኘት አለብህ አለ። ስለዚህ የሆነ የሆነ ቦታ ላይ ሄደው እንደዚህ ሲያደርጉ እዛ ቦታ ላይ ያለው አካል ከዛም በላይ ያለው አካል ምናልባት በጥቅም ሊሆን ይችላል፣ ማምቻ በጋብቻ ሊሆን ይችላል፣ በተለያየ መንገድ ትስስር ያለው ውስጣዊ ትስስር ማይታይ ያለው አካል ፈቅዶለት በኮንፊደንስ አሁን ብዙዎቹ በኮንፊደንስ ነው የሚያደርጉት። እንደውም አንዳንዶቹ እስከ መመለክ የሚደርስ ደረጃ ላይ የመጡ አሉ አይደለ? ቅዱስ እስከ መባል ደረጃ ላይ የመጡ አሉ። ይሄ ነው በነገርህ ላይ ታርጌቱ ይሄ ነው። ወስዶ ወስዶ ራሱን ማስመለክ ላይ ይደርሳል። ሰውየው አምላክ ነኝ ብሎ ይገለጣል ማለት ነው። አንድ አለች አይደለ መቤቴ እያናገረችኝ ያለች ሰው ላይ ምታፌዝ የከፋው እዛ ላይ ይሄዳል ማለት ነው። አየ ስለዚህ ምንድን ነው አዋቂዎቹ እነሱ ናቸው። አዋቂዎቹ ያልኩ ይሄን ለምን ዝም እንዳሉ ማለት ነው። ግን ዝም ብለን ያልተጠናም ባይሆን በአሰምሽን ደረጃ ወይ ጥቅም ወይ ግዴለሽነት ወይ ትክክለኛ የቤተክርስቲያን ሰው አለመሆን ሊሆን ይችላል። ትክክለኛ የቤተክርስቲያን ሰው ሳትሆን ስትቀር ግድ አይኖርም ለቤተክርስቲያኒቱ። ጥቅም ሲሆን ደግሞ ሁሉ ነገር ይጠቀልላል አይደል? በቤተክርስቲያን ጉዳይ ቤተክርስቲያን ምዕመን አስተዳደራዊ ጉዳዩ ወዘተ ወዘተ አጠቃላይ ሀብቷ ላይ ግዴለሽ ትሆናል። አንተ ትኩረትህ ጥቅም ላይ ብቻ ነው የሚሆነው ማለት ነው። ስለዚህ ትደራደራለህ እና እንደዚህ አይነት ሰዎች እንደውም አንዳንድ ቦታዎች ላይ ታውቃለህ፣ ህንፃዎች ጭምር እየሰሩ አማ
ያቀርባሉ። ገንዘቡን ተው፣ ገንዘብ በምንም የሚመጣውን እጅ መንሻ ተው። ህንፃ እየሰሩ እና አጥቢያ እስከ ማደራጀት ይደርሳሉ ማለት ነው። አሁን ቦታ ይሰጣቸዋል፣ አጥቢያ ያደራጃሉ፣ ድርጊታቸውን ያሰፉታል። ዞሮ ዞሮ ምንድነው ተጎጁ ማን ነው? ምእመኑ ነው። ምእመኑ ነው ታርጌት የሚያደርገው ምእመኑ ነው። ሁለንተናዊ ጉዳት ነው የሚጎዳው። ኢኮኖሚካሊ፣ ሳይኮሎጂካሊ፣ ሶሻሊ ይጎዳል። አብላጫውን ደግሞ በእምነቱ ጉዳይ ይጎዳል፣ በድህነቱ ጉዳይ ይጎዳል። ይሄ ጉዳይ ከድህነት ጋር ከነገረ ድህነት ጋር ያለው ትስስርና ጠቀሜታ ምንድን ነው የሚለው መሰረታዊ ጥያቄ ይመስለኛል። ምንድን ነው ለድህነታችን ያለው አስተዋጽኦ አበርክቶ ምንድን ነው? እንደገና ደግሞ ቅድም ያልኳቸው ሶስት ነገሮች በምሳሌ ማንሳት ይቻላል። ኢኮኖሚካሊ ላላስፈላጊ ወጪ ነው የሚደረገው አይደል? ግዛ የማይባለው ነገር የለም፣ አምጣ ነው። ሰዎቹ ኢኮኖሚካሊ እየደረጁ እንደሚሄዱ ታያለ። ምእመኑ ግን ዳቦ መግዣ ያጣል። ምስኪ ምን ዱር ነው። በቃ እንደ እሪያ እንደ አህያ ሜዳ ላይ አዋራ ላይ ጭቃ ላይ እያንከባለሉት ገንዘብ ይሰሩበታል። ነግሬ ያለው ሰዎቹ ኢንተርፕሮነር ናቸው። ሳይኮሎጂካሊ ያልክ እንደሆነ በቃ እኔ መንፈስ ተጠቂ ነኝ ተገዢ ነኝ ከማለት በላይ የስነ ልቦና ውድቀት አይኖርም። በቃ አመንክ እኮ ራስን፣ በቃ አሸንፎኛል ሰይጣን ብላ አመንክ። ስለ ልቦና ብዙ ተደርጓል። በቃ በሰይጣናዊ ሽንፍፍራቻ ውስጥ ነቆሽ ባለ ቁጥር የበላኸውን እንጀራ እኮ ትጠረጥራለህ እኮ መልሰው መሶብ ስከፍታር እና ብዙ ሰዎች እንደዛ ነው በልተውት እንጀራውን ማን እንጀራ ይንጨረሰብኝ እንዴ የጋገሩት ሊጥ እንዴት በወቃው ባዶ ሆነ ሰልወይ ነው ይሏል። እኔ አንድ እናት ገጥሞኛል። የሚገርም ዝም ብሎ ስጋት አለባቸው፣ የገዛ ልጃቸውን ይፈራሉ። የኑሮ የገንዘብ ችግር የለባቸውም። እንደ ድል ሆኖ ልጃቸው እጭ ናት። እንዴ ያላቸውን ገንዘብ መደበቂያ አጥተው ግቢ አጥር የሆነ ድንጋይ ምናምን ጋር ይታገሉላል። እዛ ቋጥኝ ድንጋይ ስር ለመደበቅ ማለት ነው። ወረቀት ገንዘቢያ ወረቀት ነው። እሳቸው የሚያዩት መደበቃቸውን እንጂ ዝናብ ዘንቦ ያበላሸዋል የለም። ምን እንደሚሆን ታውቃለህ? ያስቀመጡበትን ቦታ ይረሱታል። ከዛ ልጅ ወሰደ ብሎ ነው የሚያምኑት። ይህ የስነ ልቦና መመዝበር የሚፈጥረው ችግር ነው። በቃ ፍራቻ፣ ቤት መጣብኝ፣ እየገባ ይዋረዳል። እሱ ደግሞ አየህ ልጅህን በቃ ከልጅህ ትለያያለህ። ባል ከሚስት ይለያያል። ያልሆነ ነገር ያወራል። በቃ ሚስቱ ላይ ባሉ ከጎረቤት እንደዛ። ይሄ አድጎ አድጎ የት ሄደ? ማህበራዊ ጉዳይ ላይ እጅግ በጣም ተከበረ። በሀገር አበርክቶ ላይ በጀግንነት የምታነሳውን ሰው በቪዲዮ ቀርጾ ያመጡልሃል። በዲያብሎስ አራክሰው የራሳቸውን ክብር ይገነባሉ። የዛን ሰው ለሀገር ያለውን አበርክቶ ከቁብ ሳይቆጥሩ ያራክሱታል።
የውኮ ከሌ ያጋንንት መጫወቻ ሆና እኔ ነኝ ለዚህ ያበቋት የሚል ኢሜጅ ነው የሚፈጥረው። ሶሻሊ ይሄ ደግሞ የተጠራቀመ ኬዎስ ነው የሚያመጣው፣ ማህበራዊ ቀውስ ያመጣል። ትዳር ለፍቺ የሰዎችን ክብር ማጉደፍ፣ ስም ማጥፋት። የቱ ቦታ ላይ ነው ሐዋርያት የሰዎችን ነውር የገለጡት? ብዙ ታምራት አሉ በአዲስ ኪዳን ታሪክ ውስጥ አይደለ? ክርስቶስ ራሱ የሰራቸው ደቀ መዛሙርቱ የሰሯቸው በሐዋርያት ስለ ላይ ተጽፎ መናገኛቸው የቱ ቦታ ላይ ነው? ዲያብሎስን አዋርዶ የሰው ልጅ ከፍ ከፍ ለማድረግ እንጂ የዲያብሎስን ተሸናፊነት እርኩሰት ለሰው ያለውን ጥላቻ ክፋቱን መግለጥ ነው እንጂ ሰውን አዋራ ላይ ያንከባለልክ። አይታል ትግራይ ውስጥ ያደረጓቸው ነው ዲት እንደሚጫውቱባቸው ያሉን ነገር ያጠበ ይሄ ቅባት ያድናል ይላል፣ ቅባት ይሸጥልሃል፣ የሞክተሪያ አንተ ከተለያለ ቀል ብሎ ከመርካቱ የሰበሰበውን ሞክተሪያ በፒካፕ ጭኖ ይሄ ይሸጥልሃል። በቃ ያን ሞክተሪያ ያ ሰው እኮ በቃ እንዴ ያለ እሱ ሰው የለም እኮ። አይተዋል አንድ ሰሞኑን ወጣቱ ሆኖ የነበረውን ነገር እንዴ? ሞኖክሲዮን እኮ ከዓለማዊ መለየት እኮ አቃተን እኮ ከበደን። አሁን ድረስ አለ እኮ ቤተ ክርስቲያን በደጅ ዞሮ ማያክ ባሎ መቅጠሪያ አጋጥሟልም። ሲያልፍ እንኳን ሰላም ለቅ ያለ በቃ ኃይል ተጎናጽፏል። እሱ እዴ ያ መቅጠሪያ አብሮት ካለ ያ ቅባት ቤቱ ካለ ያ ምንድን ነው ቪሲዲ ቤቱ ካለ እንዴ በቃ እኮ እንዴ ነገር አይ ከደህነት አያስወጣም። አያ በመንፈሳዊ ልምምድ ውስጥ አሁን ይኸውልህ እኛ እያገለገልን ያለ ነው አገልግሎት ሰውን ወደ እግዚአብሔር መልሶ የሚስጥር ተካፋይ አድርጎ በቃሉ አንጹ ለቤተ ክርስቲያን ምልልስ ለጾም ለጸሎት የማያጣድፍ ከሆነ ቢቆም ነው የሚሻለው። ታርጌት ማድረግ ያለበት የሰው ልጅ ክርስቲያናዊ መንፈሳዊ ለውጥ ነው። ያ ለውጥ ወስዶ ወስዶ ሰውየውን እንዲድን ድነተ ሥጋ ወነፍስ እንጂ ከአጋንንት በቃ አላቀቅ ያለው እያለ መልሶ ወደ ዘፈን እየላከው መልሶ ወደ ቀደማ ግብሩ እየላከው መልሶ ምናምን የራሱን ንግድ እዚህ አይደለም። ስለዚህ አየ ጉዳቱን ስታየው ሁለንተናዊ ነው። ምን ይደረግ? ትክክለኛ የቤተ ክርስቲያኒቱ ትውፊት ከዚህ ጉዳይ አንጻር ቀኖናው ምንድን ነው? ምእመኑ እንዲያውቅ መነገር መቻል አለበት በደንብ። አንዳንድ አባቶች በጋድ እየወጡ ሲናገሩ ዩፎዎች አሏቸው ታውቃለህ፣ ሰዎቹ ያሰማራሉ። አይተህ ሊሆን ይችላል የሚዲያ ዘመቻ ማለት ነው። እነኛን አባቶች በጉባኤ ቤት የበቁትን አባቶች እኮ ነው በእውቀት ተጠያቂ የሆኑትን ያራኩ። ምን ያውቃሉ እነሱ እንዴ ከእውቀት ባዶ አዋቂዎቹ እነኚህ በሰይጣን ምንነት ጥናት የረቀቁት ራሳቸውን አዋቂ አድርጎ እኛን የጉባኤ ቤት መምህራንን የኔታዎቹን ምናም ሲያራክሱለት ይሰማል። ግን እንደዛ የሚሆን ደፍረው ወጥተው መናገር አለባቸው እየተናገሩ ያሉ ሰዎች። ይልቁንም ደግሞ በአስተዳደራዊ ጉዳይ ላይ ከቁንጮ እስከታች ባለው መዋቅር ሁሉ የጉዳዩ ባለቤት ነው። ምእመኑም ደግሞ ድርሻ አለው። አንደኛ ማወቅ፣ ያወቀው ቤተክርስቲያን መጠበቅ ኖ ማለት አየ ለአጠገቡ ላለው መንገር አይደል? ይህ መንገድ እኮ አይደለም በቃ የሰይጣን መንፈስ እየተመላለሰ አስቸገረ አስቸገረኝ ካለ አንዴ እንደው ጥሩ ጥሩ ገዳማት አጥቢያዎች እኮ አሉ
ቃል ኪዳን ያላችሁ ወይ ለዚህ ብለ ቁጭ ስላልከ ብቻ ድራሹ ቢጠፋ ማለት ነው። አይ ማጥፊያ መንገዱን ማወቅ መቻል አለብን። ዳይ ዋስ ብሎ ደሞ እኮ የባሰው ስርማሽ ከጣል በታሽ ጋር ደሞ ምሮጣለ እኮ ታቃለ አይደል? የባስ ብሎ እንድነው ይከመርበት አይከመር በረደኝ ይያልከ እንደምትደረበው እንደዚህ እንደ ከረምቱ ብርድ ብድልብስ ማለት ነው። ይከመራል ለላይ ወላ መገላበት እስኪ ቸግር ይደርሳል ማለት ነው ክብደቱ። ለዛ ወይ አፍኑ ሊገል ይችላል እንዴዛ አንተ ሙቀት ፈልገኩ አና ይሄንን አየ ይሄንን አውቆ መመኑ ትክክለኛ የቤተክርስቲያን ትምህርት ምን ይላል? ይሄ ጉዳይ ደግሞ ከምን አንፃር ነው ለኔ ጥቅሙ? ሰዎቹስ እንዴት አይነት ሰዎች ናቸው? መፈተሽ መቻል አለባቸው። ከክርስትና ህይወት አንፃር፣ ከመንፈሳዊ ህይወት አንፃር፣ ከቤተክርስቲያን ዶግማ ቆኑን አንፃር መፈተሽ መቻል አለባቸው። ወፈት ያለ ቁማና ያላቸው እንደሆነ የቤተክርስቲያን አካል አይደሉም። የቤተክርስቲያን አካል ካልሆነ ደግሞ እንዴት አድርገ ነው? ይልቁንም ደግሞ የክህነት ተዋረድን ትክክለኛ ሐዋርያዊ የሆነ የክህነት ተዋረድን ጠብቆ ባልመጣ ክህነት አረን ለልክ እንደ ሲሞን መሰሪ እኮ ነው አይደል እንዴ? ክህነቱ ራሱ የነ ቅዱስ ጴጥሮስን ለእናንተ ያደረጋችሁትን ታምር ለማድረግ ብሎ አማሃ ያቀረባው እንትን በሉልኝ ሽጡልኝ ኃይላችሁን ሽጡልኝ አዛ ኮሚሽን አስባለው አይነት ነገር ነው። ስልጣኑ ስልጣኑ ከህነቱ መመኑ ማሞኛ ነው። መስቀል ታውጣለም ችግር አለበት ደሞ መመኑ አንተ መስቀል ካውጣ ምን ችግር አለበት? አዙሮ እኮ አይምኩ ምንድነው ከመጣ ፈትሽ ይላል። መንፈስን ሁሉ አትመኑ። መናፍስት ከእግዚአብሔር ይሁን ከዛኛው አካል ሆኖ እንደሆነ መርምሩ። መጽሐፍ ነው የሚለው መጽሐፍ ቅዱስ ደስም ገለበቻ ማግበስበስ ሶ እያንዳንዱ አካል ድርሻ አለው። መመኑ ግን በቃ ይውቅበት ለራሱ ልጭቀው ለራስ ስጠልጣፍ አቀና ኳስ ሆኖ ከቀረበ ማንም ይጠልዘዋል። ምንም እንትን የለውም እኮ ከመታየው ነው አይደል? የተማርያም መጣሽ መጠለዝ ነው። ገብረ ማርያም መጣ መጠለዝ ነው። ባለ መቁጠሪያው መጣ መጠለዝ ነው። በቃ መጫወቻ ነው። አንተ እኮ አንዳንድ ቤት ደግሞ እዛ ቤት አንግባ እንጂ እንዴ የባንክ ቡክ አምጣ እያለ አይተሃል አይደል? እንዴት አድርጎ እንደሚጫወትበት እንደው ክርስቶስ የተሰቀለለት ህዝብ እኮ ነው የህዝብ። አንተ እስከዚህ ድረስ እንዲሆን ራሱን አሳልፎ ሲሰጥ እንግዲህ አንተ ከምዕመኑ በላይ ማነው ሰውየው? አንተ ከሆንክለት ምን አስጨነቁ? እሱ ቢዝነሱ ነው። ነጋዴ እኮ ከገዛኸው ምን አስጨነቁ? እሱ መሰሱን ገሰሱንም አልማው ቀላ ብሎ ይሰጣል። ኖ ስንዴውን ነው የምፈልገው ካልክ ወዶ ሳይሆን በጉንዶ ስንዴውን ይሰጣል ከቻለ ካለው ማለት ነው። እንክርዳድ ከሆነ ያለው በቃ ግብይቱም አይሆንም ማለት ነው። ውሏችን ከእንክርዳድ ከባለ እንክርዳድ ምዕመኑ ጋር ችግር አለ። በቃ ይከተላል የመጣው ክፉና መንዘራ ትውልድ ምልክትን ይሻል ምልክት የሰይጣን ማስለፍለፍ ማናገር ቁጭ ብሎ ድል ማድረግ ያለው ከሰይጣን ጋር እንደ ተው እንጂ የታደሉት እኮ ከመላእክቱ ጋር ነው የሚያወሩት እኮ። ማን እንዴ ማዛ የተለየ ማዛ ሸተተኝ የትኛው ቅዱስ ነው አጠገብ ያለው? ክርስቲያን እኮ ነው የሚያስጨንቀው እኮ ማዛው ቢያንስ የአንድ ቅዱስ ማዛ እንደው ማዛው እንዲሸት አጠገብ ድምፁ ይቅር እሱኗ የሚናፍቅ ደመች እግዚአብሔር ናቸው። ፊትህን አሳየኝና በቃኝ አለ ሙሴ እንኳን ፊቴ ማየት አትችልም፣ ጀርባይን ታያለህ። እንደዛ እኮ ነው
ለሄድ ከክርስቶስ ጋር ለኖርና ፍቃሉ ሲል ቅዱስ ጳውሎስ ምን መሰለ? የዚህን ዓለም ንቁ ኑሮ ንቁ ክርስቶስን ማየት እኮ በመከራ ውስጥ ሆኖ ሚያስቡት ይህን ነው ቅዱሳን። መቻይቸው እግዚአብሔርን መቻይቻት መቤቴ መቻይቻቸው መላእክቱን። ለሰው ልጅ በቀን ስንት ጠባቂ መላእክ አሉ? ሁለት እየተቀያየሩ ይጠብቁታል። አይቶ ታውቃለህ መላእኩን? እንደው ዳናውን ኮቴውን ዳናውን ሰምተህ ታውቃለህ? ተገብ እናውቃለን። ጨራሽ አንተ ወርደህ ከወንበር ዘርግተህ ከዲያብሎስ ጋር ዲያሎግ፣ ኧረ እባክህ እኔን ጎበዝ እያልከው ማለት ከዚያ ይመሰክር ሆጽሙ። እንግዲህ ለእነ ተክልዬ ነበር የተባሉ እነሱ በጸሎት ነው፣ ግጥም አድርገው በጸሎት ሌላ ምንም እኮ ወንጌል ያስፋፋሉ ጸሎት። አንተ ያለህበት የት እንግባ? ኧረ ተው የተባለላቸው ቅዱሳን። ከዛ እነኚህ ምን ያስበላሉ? ሰይጣኑን ልክ አሁን አንተ እንዳልከው ማለት ነው። አንተ በቃ ባለ አልቻለም በቃ አንተ እያለ ሆነ። ከዛ ቤት እኮ ነው ያመጡት፣ ልምምድ እዛ ቤት እኮ ነው የነበረው እኮ። እንደ አንተ እያለ ኮፒ ፔስት ታደረጉና አንተ እያለ አስባቡ። ዞሮ ዞሮ ያው ይወቅበት ነው ይወቅበት፣ የቤተክርስቲያኒቱን ትምህርት ትውፊት ቀኖና ከጉዳዩ አንጻር ይወቅ። ከዛ ባሻገር አሁን እነኚህ በማህበራዊ ሚዲያ ላይ በምን ላይ ምናምን የሚካሄዱት በቃ ምህመድኑ ያለበትን ደረጃ ማሳያዎች ናቸው። የበለጠ የቀለለው መንገድ ትጠቀማለህ አንተ፣ ምንም እንትን የለውም። ማርኬቱን እያየ የቀለለው መንገድ እየተጠቀምክ ትሄዳለህ። ምክንያቱም ታርጌትህ ማርኬቱ ነው። አንተ እኮ ውጭ ብሎ የሚያየህ እንደገና ደግሞ ሀሳብህን የሚገዛ ሰው ካለህ ኮንተንት አያስጨንቅህም እኮ። ማህበራዊ ሚዲያው ደግሞ እንደዛ ነው። እኔ ኮንተንት የሚያስጨንቀው በቁጥር ጥቂት ልታገኝ ትችል ይሆናል። ከዛ ውጪ ኮንተንት ማተር አያደርግም እውነት ለመናገር። ይሄንን የምታውቀው ፌስቡክ ላይ ግባ፣ የተለያየ አይነት የሰውነት ክፍሏን እያሳየች የሚያሳይላትን አልባስ ለብሳ በተለያየ አይነት ፍትወተ ቀስቃሽ ስታይል ፎቶ የተነሳች ሴት ምስል ብዙ ሼር፣ ብዙ ላይክ፣ ብዙ ኮመንት አለ። ቲክቶክ ላይ ግባ፣ ብዙ ቪው ያለው አቴው ባቴው የሆነ ነገር ያለው ምንም በቃ እዚህ ግባ መባል ይሄ ምንድን ነው? ጀነራል አሰስመንት ልውሰድ ካልክ እዛ የማህበራዊ ሚዲያ ዓለም ላይ ያለው ኃይል ሰው የስነ ልቦናውን ውቅር ይነግርሃል ማለት ነው። ስለዚህ ይሄንን ሲረዱት እኔ እንደውም እንደሚመስለኝ ኢትዮጵያውያን ለጥናት ቀላሎች ነን። ቀለንም ስለተገኘን ምዕራባውያኑ ቀላል ቀላል በሆኑ ፕላትፎርሞች ማህበራዊ እሴታችንን እየናዱት እየናዱት አሁን ያለንበት ደረጃ ላይ ደርሰናል። ሶ ለብዙ በአቋራጭ ሄዶ ለመበልጸግ እና ፖፑላሪቲ ለማግኘት ፍላጎት ላላቸው ሰዎች ደግሞ እንደዚህ አይነት የቲክቶክ የዩቲዩብ የፌስቡክም ፕላትፎርም የተመቸ ነው እና ያው የምታየው ነው እንግዲህ ትምህርት በቃ የሚጠበቅ ነዋል። ማህበራዊ ሚዲያ ላይ ግን ፈውስ የፈውስ ፕሮግራም ምናምን አለል ተጀምሮላል እና ደውሎ ምናምን በቃ እንዳልኩ ነው ቅድም ኖርማል አይነት እንትን ሆኗል። የምኑን ደረጃ ነው የሚያሳየው? የማን ደረጃ ሲደመር የቤተክርስቲያኒቱ አስተዳደራዊ መዋቅር ድክመት። ቢኮዝ ይሄ ነገር እኔ አይደለም
ምእመናን ከዚህ ነገር ተጠበቁ። ያልተቋረጠ መግለጫ እኮ ያስፈልጋል እኮ። ያልተቋረጠ ሜዥርመንት ያስፈልጋል እኮ አይደል? ለእርምጃ ንዋያተ ቅድሳቷን እኮ ማስጠበቅ የሚችል መዋቅር እኮ አልታደለችም ቤተክርስቲያን፣ አስተዳደራዊ መዋቅር አይደል? ማንም መቁጠሪያውን እንደፈለገ ሲያደርግ፣ ከበሮውን መቋሚያውን እንደፈለገ ሲያደርግ በቃ ዝም ብሎ ምእመኑ ብቻ ያለቅሳል እየወጣ ሚዲያ ላይ ማለት ነው። በቃ የኛ ምናምን እያለ እሱ ደግሞ መፍትሄ አያመጣም። መዋቅር አላት። የአስተዳደራዊ መዋቅሩ እርምጃ መውሰድ አለበት። ምእመኑ ደግሞ ፑሽ ማድረግ መቻል አለበት። ይሄ የነቃው ምእመን ይሄ ማታለያ ምእመንን እየበላ የቤተክርስቲያኒቱን ክብር እያጎደፈ አስተምሮ ቀሳጣዎችም የተመቹ ናቸው። እንደምታውቁ ከነኛ አካላት ጋር ታድሶ በለው ምን በለው በአንጃ ነው የሚሰራው አብሮ ማለት ነው። ውስጥ ለውስጥ ይተሳሰራል፣ ምን ጥርጥር የለው። ፋሲሊቴት አድራጊዎቹን ከኋላ ላይ ብታያቸው እኮ በቃ አንቲ ቤተክርስቲያን የሆኑ አካላት ናቸው። ስለ ሰው ልጅ ነፍስ ጥፋት የቆሙ ሰዎች ናቸው የምታገኛቸው፣ አካላት ቡድኖች ናቸው የምታገኛቸው። ስለዚህ የነቃው ምእመን ነው ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ የሚሉ አሉ። በእርግጥ ግን በቂ አይደለም። አንዱ አካልም ይሄ ሊሆን ይችላል፣ በቂ አይደለም። አንተ የሆነ ነገር ባልክ ቁጥር አጸፋ ዘመቻ አለ። ያንን ዘመቻ ደግሞ የሚቀለብስ መቼም ቤተክርስቲያን በክብር ማትጎድፍ ማንም ሊነቀንቃት የማይችል መሰረቷ ጽኑ የሆነ የሰው ልጆች አችሏትም የተባለች ናት አይደለ? ይሄ መለኮታዊ ቃል ኪዳን ያላት መሰረቷ ክርስቶስ የሆነ ናት። ትንሽ በሰራህ ቁጥር ትደፍቋለህ ያንን አካል። ግን የኛ አለመስራት፣ የምእመኑ ዝም ማለት፣ በቸልታ ማለፍ ነገሮች እየገነገኑ በበሬው ጌማ ነው በእንቁላሉ ጊዜ ሳይሆን ቀርቶ በሬ አክሎ ሲሄድ አይነት ነገር ሆኗል ማለት ነው። ስለዚህ መፍትሄው እርምጃ ነው፣ ከላይ እስከታች ባለው። እኔ ግን ምእመኑ ድርሻ ይውሰድ ነው መጠበቅ። ለየትኛውም አይነት ጉዳይ መፍትሄ አልሆነንም። መዋቅርን መጠበቅ የሆነ አካል መፍትሄ አልሆነንም። ለራሳችን ስንል ነገ ልጆቻችን የነገው ትውልድ ይህንኑ ልምምድ ይዞ ሄዶ ተግበስብሰን ተያይዘን መግቢያችን ሲኦል እንዳይሆን። ምክንያቱም በትውልድ ውስጥ በየትኛውም አይነት ሰው ነፍስ ላይ ተጠያቂ ነን እኮ አይደል እንዴ? ክርስቲያን ስትሆን ሁሩ ወመሃሩ እኮ ለሁሉም ምእመን እኮ ነው ተጠያቂ ነን። ሰው ዝም ብሎ ሲጠፋ እንዴት ታያለህ? አንዱ ስለ አንዱ ድክመት ስህተት ይጨነቅ ይላል መጽሐፍ፣ ይጸልይ ይላል። ስለዚህ ያንን ማድረግ ግዴታችን እንደሆነ አስበን መጮህ፣ እርምጃ መውሰድ መቻል አለብን። ይሄ ነው እንግዲህ እኔ የሚሰማኝ።